ገብተናል ኦኬ ቶሚዬ፣ መጀመሪያ ገብተናል ኦኬ ኦልሬዲ። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን ከርማችኋል? እንግዲህ ቅድም በማስታወቂያ ላይ ያስቀመጥኩትን ሀሳብ በተመለከተ ከወንድሜ ቶሚ ጋር ቀርበን በጉዳዩ ላይ ለማውራት እዚህ ተገኝተናል። ሆፕፉሊ ማስታወቂያው ላይ ዘግይቼም ቢሆን በኤዲቲንግ የክፍል አንድን ወይንም ከዚህ በፊት እኔና ቶማስ ወንድማችን የቀረብንበትን ነገር በሊንክ ለማስቀመጥ ሞክሬያለሁ ማስታወቂያው ላይ። ማስታወቂያን ያልተመለከታችሁ ሰዎች ካላችሁ ሄዳችሁ መመልከት ትችላላችሁ። እሱን ከማንበብ ጀምራለሁ። እንግዲህ የምትገቡ ሰዎችን በጣም እግዚአብሔር አምላክ አብዝቶ ይባርካችሁ። ሌሎችን ሰዎች እንድትጋብዙ በዚህም ነገር ላይ እንግዲህ ሰምቶ ከመውጣት ባለፈ ርብርቦች እንድናደርግ በጌታ ፍቅር እንጠይቃለን። ከፕሮግራሚ መጀመሪያ ላይ አስቀድሜ የሚመለከታቸው አካላቶች ራሱን ወንድማችንን ነቢይ በላይ ሽፈራውን ጨምሮ ቀርበው ለመናገር ፈቃደኛ ከሆኑ እኔም ለማቅረብ ፈቃደኛ መሆኔን ለማሳየት እወዳለሁኝ። ከዚህ በፊት በክፍል አንድ ላይ እንደተናገርኩት ቀርቦ መናገር ይችላል ብዬ ተናግሬ ነበረ። ያንን ውድል ደግሜ ለማመቻቸት ሞክራለሁኝ። እርግጥ ነው በማስታወቂያው ላይ ወንድማችን በላይ ሽፈራው ኮሚኒኬት ላደርገው ፈልጌ ነበረ፣ አልቻልኩኝም ብዬ የተናገርኩትን ነገር አለ፣ እሱን አነብላችኋለሁኝ። ግን አሁን ደ ላስት ሚኒት ለቶሚም እየነገርኩት ነበረ፣ ሜሴጅ አድርጎልኛል። ያንን ሜሴጅ አይቼዋለሁኝ። ግን ወደ አላስፈላጊ አምባጓሮና እሰጥ አገባ ውስጥ የምንገባበት ነገር መኖር የለበትም። በተነሳው ጉዳይ ላይ ምላሽን በማዘጋጀት ብቻ መቀጠል ይቻላል። ጌታ ይባረክ። እስቲ ሼር እናደርገው። መጀመሪያ ሼር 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 ይደረግ። ቶሚዬ እንደምን አለ? ሰላም፣ እግዚአብሔር ይመስገን። ጌታ ኢየሱስ ይባርክ። እንኳን መጣ፣ እንኳን በድጋሚ ተመልሰ መጣ። አሜን። እንኳን አንተ በሰላም ጠበቅ። ኦኬ፣ እንዴት ናችሁ ቅዱሳን? ሁሉ ሰላም ነው? እኔ በጣም ደህና ነኝ። ጌታ የተባረከ ይሁን። ሼር አድርጉትና ይህን መልእክት በተቻለ መጠን ለሚመለከታቸው አካላት የጉዳዩ ባለቤት ወንድማችን በላይ ሽፈራው እንዲሁም ደግሞ የሕግ አካላት በዚህ ነገር ላይ ርብርብ ቢያደርጉ ጥሩ ነው። ሰዎች ሁሉ ሊሰሙት በሚችሉ አይነት ሁኔታ መቀመጥ አለበት። ምንም አይነት ነገር ካለ ከዚህ በኋላ በብርሃን ነው የምንነጋገርበት ማለት ነው። አይደለም ቶሚዬ? እውነት ነው። በትክክል ማለት ያው እኔ ቃላት ያጥረኛል ማለት በዚህ ይህንን ጉዳይ እኔ ምን እንደምል አላውቅም። እግዚአብሔር ያው መፍትሄ ያምጣልን ከማለት ውጭ ሌላ ምን ማለት አልችልም። እውነት ነው። አይ እግዚአብሔር መፍትሄን ያመጣልናል። ጌታ መልካም ነው። ግን ቅድም ስንገባ የጻፍኩትን ነገር አንብቤ ልጀምር። ምን እየተደረገ እንዳለ የማይገባቸው ወይንም ነገሩ አዲስ የሚሆንባቸው ሰዎች ሊኖሩ ስለሚችሉ ያንን ጽሑፍ ከማንበብ ልጀምር። ሻሎም ቅዱሳን፣ ነዋሪነታቸውን በጣሊያን ሀገር ያደረጉት እኚህ ወንድማችን አቶ ቶማስ አስረስ ይባላሉ። ብዙዎቹ እንደሚያስታውሱት ከዚህ በፊት በዚህ የፌስቡክ ድህረ ገጽ ላይ በቀጥታ ስርጭት በመቅረብ ቃለ ምልልስ ማድረጋችንን ለማስታወስ ከዚህ በታች ያለውን ሊንክ በመጫን ይመልከቱ ብዬ ከዚህ በፊት ያደረግነው ሊንክ አስቀምጫዋለሁ እዛ ላይ። በመሆኑም ያለፈውን ቃለ ምልልሳችንን ተከትሎ ከአንዳንድ አስተያየት ሰጪ ወገኖች የተነሱ አንዳንድ ጥያቄዎችን በሚመለከትና አያይዞም በጉዳዩ ላይ አሁን የደረሱበትን ሂደት ለመነጋገር በድጋሚ ዛሬ ከሰዓታት በኋላ በቀጥታ ስርጭት የምንቀርብ መሆኑን ከወዲሁ ለማስታወቅ እወዳለሁ። አሁን ደርሷል ማለት ነው ሰዓቱ። ስለሆነም እኚህ ወንድማችን አቶ ቶማስ አስረስ የሚባሉት ግለሰብ አቶ ወይም ነቢይ በላይ ሽፈራው በአመኔታ አይሰጠናቸውም በአዳማ ከተማ የሚገኝ የመሬት ይዞጣ
ከባለቤቴ ጋር አብረን የሰጠናቸውን ውክልና በመጠቀም የመሬቱን ስም ሙሉ በሙሉ ወደ ወንድማቸው ስም በማዞር ክህደት ፈጽመውብናል ብለው ስለሚሉት ጉዳይ በድጋሚ ቀርበው ለማስረዳት የፈለጉ በመሆናቸው ፈቃደኛነቴን ገልጬላቸዋለሁ። በጉዳዩ ላይ እኔም በበኩሌ ለጉዳዩ ቅርበት አላቸው ብዬ ማስባቸውን አካላት ለማነጋገር ሞክሬ ነበር። ጉዳዩ ግን በቀጥታ ይመለከታቸዋል የሚባሉት ግለሰብ አቶ ወይም ነቢይ በላይ ሽፈራውን ለማግኘት የሞከርኩት ሙከራ ለጊዜው አልተሳካልኝም። እናንተም ተመልካቾች በጉዳዩ ላይ ጥያቄ ካላችሁ ጥያቄዎቻችሁን ይዛችሁ በመቅረብና እውነታውን ፈትናችሁ በመረዳት የበኩላችሁን ተሳትፎ በማድረግ ከእውነት ጋር እንድትወግኑ በታላቅ ትህትና እጠይቃለሁ። ወንድም ሳሙኤል ሙሉጌታ። ይህንን ጽሑፍ ከጻፍኩኝ በኋላ ወንድማችን በላይ ሽፈራው አቶ በላይ ሽፈራው በውስጥ መስመር አንድ መልእክት ልከውልኝ ነበረ። መልእክቱን ሙሉ ለሙሉ ማንበብ አይኖርብኝም፣ ግን ይዘቱ በተደጋጋሚ ስሜን እየጠራ በአደባባይ ላይ አታክ ልታደርገኝ ሞክረሃል የሚል መልእክት ነው። ስሞትን ጠርቼ አታክ ላደርጎት አልችልም። አቶ በላይ ሽፈራው በዚህ ጉዳይ ላይ በተነሳው ጉዳይ ላይ ምላሽ ሊሰጡ እንደሚችሉ አውቃለሁ። በተቻለ መጠን ሚዛኑን የጠበቀ ስራ ለመስራት ፈልጌ እርሶም ማግኘት ባልችልም በዙሪያዎት ያሉ ሰዎችን ጠይቅ ያለሁኝ የነገሩን እውነትነት ተረድቻለሁ። ስለዚህ ፐርሰናሊ ያለ ችግር አሁን በሚወራው ጉዳይ ላይ ሊያደርጉ የሚገባውትን ነገር በሰዓቱ አለማድረጎት ምክንያቱ ምን እንደሆነ ቀርበው ማስረዳት እንጂ ይህንን ስም የማጥፋትና የማጠልሸት ነገር እንደሆነ በመናገሮ ከሕግም ከሕዝብም አስተያየት ሊያመልጡ አይችሉም። ስለዚህ እኚህ ወንድማችንን አቶ በላይ ሽፈራውን ቀርበው የሚናገሩበት እድል ካላቸው በጣም ለማመቻቸት እሞክራለሁ። አሁን ወደ ተነሳንበት ሀሳብ ነው የምንገባው። ከዚህ በፊት ወንድማችን ቶሚ በዚሁ ሚዲያ ላይ ቀርቦ የተነጋገረው ነገር አለ። ምናልባት ከኢትዮጵያ ስልክ እየተደወለ ነው። አቶ በላይ ሽፈራው ከሆኑ ላስገባቸው እንዴ? ቶሚ አስገባውና ያለውን ነገር እንነጋገር። ተቋርጧል። ከኢትዮጵያ ስልክ እየተደወለ ነው። እንግዲህ አቶ በላይ ሽፈራው ይህንን እየተመለከቱ ከሆነ ቀርበው የመናገር እድል ይኖሮታል፣ በጣም በደስታ። እስከዛው ግን ወንድማችን ቶሚ ወደ ነበረው ነገር ልመለስ። ከዚህ በፊት ስንነጋገር ያለውን ነገር ሪቫይዝ አድርገ እንዴት ነበረ የመሬቱ ልውውጥ በእናንተና በአቶ በላይ ሽፈራው መካከል የነበረው ነገር ምንድን ነው? እሱን ያስረዱን እስቲ አቶ ቶማስ። ያው እንግዲህ ባለፈው ከአንተ ጋር ባደረግነው ኢንተርቪ ያለውን ሁሉ አጠቃላይ ነገር ተናግሬያለሁ። አሁንም ደግሞ እንደገና ይህን ነገር እንድናገር እድሉን ስላመቻቸህልኝ፣ አንተ ደግሞ ከእውነት ጋር ቆመህ ገብተዋል፣ ወንድሞቼ ተበድለዋል ብለህ ዋጋ ከፍለህ ማለት ነው ከእውነት ጋር ቆመህ እንደዚህ አይነት እድሉን ስለሰጠህኝ አመሰግናለሁ። ከመጀመሪያው ጀምረህ ብቻ የመጀመሪያውን ኢንተርቪው አድርገህ አልጣልከንም። ጉዳዩ ምን ደረጃ መጨረሻው ምን ደረጃ እንደደረሰ ለማወቅም ፈልገህ እንደገና ሁለተኛ እድል ኢንተርቪው ስለሰጠኝ አንተን አመሰግናለሁ ማለት ነው። ሌላው ነገር ምንድን ነው? ያው ባለፈው እንዳስረዳ ሆነው ከእሱ ጋር የነበረን ግንኙነት አብሮ የመስራት ፕሮግራም ነው የነበረን ከእሱ ጋር። ያው ባለፈው እንዳሳየሁ እዚህ ጋርም አሉ ወረቀቶች። እነዚህ ይሄ ከእሱ ጋር አብረን የምንሰራባቸው እንትኖች ናቸው። እነዚህ ወረቀቶች ናቸው። ይሄ እንደምታየው ይሄ ወረቀት ባለፈው እንዳሳየኋችሁ ነው። አሁንም ማየት የሚፈልግ ካለ ይኸው ማየት ይችላል። ይሄ ወረቀት አየኸው? ይሄ ከእሱ ጋር ይሄ ከእሱ ጋር አብረን እንድንሰራ የተስማማንበት ውል ነው። ኦኬ ገብቶሃል? እና
ያው እንደነገርኩ ልንሰራ ተስማምተን ያው አሁንም ባለፈው እንደተናገርኩት ነው ደግሜ የምናገረው። እሱ ከቤዝመንት ጀምሮ ማለት ነው ህንፃው የመኪና ማስቀመጫ ፓርኪንግ አልነበረውም እና ያው እሱ የመኪና ፓርኪንግ ማስቀመጫ እንደሚያደርግለት ከዛ ጀምሮ እስከ አንደኛ ፎቅ ድረስ እሱ ሊሰራ እና ከዛ በኋላ ግን ሁለታችንም እኩል እኩል አዋጥተን እንድንሰራ ነበረ ከእሱ ጋር የተነጋገር ነው ማለት ነው። ማለት በውላችን ላይ የተጻፈው ማለት ነው። ነገር ግን ያው ስንጀምር ጀምረን ከማንም የበለጠ እግዚአብሔር በመካከላችን ነው ብለን ነው የጀመርነው። ከማንም የበለጠ እግዚአብሔርን ነው በመሀላችን ዳኛ አድርገን የጀመርነው ማለት ነው ይህንን ስራ። ስለዚህ እሱ ከአንደኛ ፎቅ በኋላ እኛ ልንሰራበት የምንችልበት አቅም ስለሌለን እሱ ሊያበድረንና ህንፃው እኩል አልቆ ከተጨረሰ በኋላ እሱ ለእኛ ያበደረንን ገንዘብ እንዴት አድርገን እንደምንመልስ ሁለተኛ ዙር ከእሱ ጋር ለመነጋገር ነበረ፣ በአንደበት ደረጃ ከእሱ ጋር የተነጋገር ነው። ኦኬ፣ በጣም ጥሩ። እንግዲህ ወንድማችን አቶ ቶማስ በዚህ ነገር ላይ እዚህ ቦታ ላይ በመቅረቡ እኔ ብቻ ሳልሆን በጣም ብዙ ሰው ይመለከታል። ለዚህ ነገር እኔ የሰዎችንም ጥያቄ ይዤ ነው የቀረብኩት። ለሁለተኛ ሳቀርቦት የተነጋገርናቸው ነገሮች አሉ በውስጥ መስመር። እነዛን ነገሮች ማንሳት እፈልጋለሁ። ህንፃውን ኦልሬዲ ቤዝመንት እናንተ አውጥታችሁላችሁታል እና ያንን ቤዝመንት ለማስፈጸም የአቅም ማነስ እንደተፈጠረ ነው የነገሩኝ እርስዎ። ያንን ነገር ለማስጨረስ ከባንክ ተበድረው መስራት አይችሉም ነበር ወይ የሚል ጥያቄ የጠየቁ ሰዎች አሉ። ከባንክ ተበድረው መስራት እየቻሉ ይህንን የሚያክል ንብረት ለማያውቁት ሰው አገልጋይ ስለሆነ ብቻ እንዴት ሊሰጡ ቻሉ የሚል የብዙ ሰዎች ጥያቄ አለ። እሱን ጥያቄ እንዴት ይመልሱታል? ከባንክ ተበድራችሁ ለመስራት ለምን አልፈለጋችሁም? ያው እንግዲህ እንዳልኩህ ባለቤቴ 500 ካሬ ሜትር ላይ መሰረት ካወጣች በኋላ ቢዝነሷ ፌል ስላደረገ መስራት ስላልቻለች ያ ቦታ ሳይሰራ ቆመ ማለት ነው። ማለት መሰረቱን አውጥታ 31 ኮለን ካወጣችለት በኋላ አቅም ስላጠራት በዛ ቆመ ማለት ነው። ስለዚህ እኔ ደግሞ ያው አንድ ያለን አማራጭ ምንድን ነው፣ አንተ እንደጠየቅከኝ ሰዎችም እንደሚጠይቁት አንድ ሰው ሕንፃ ሊሰራ ሲነሳ ገንዘብም ቢኖረው ራሱ ከባንክ ነው ተበድሮ የሚጨርሰው ማለት ነው። አይደለም እንደኛ ገንዘብ የሌለን ማለት ነው። ስለዚህ እኔም ደግሞ ያው መጀመሪያ ከሰዎች ጋር በጋራ ከመስራታችን በፊት እኛ ገንዘቡን ልናገኝ የምንችልበትን ሁኔታ ለመፈለግ አዳማ ውስጥ ሁሉም ባንክ ማለት ይቻላል ሄጄ ጠይቄያለሁ፣ አነጋግሬያቸዋለሁ ማለት ነው። ነገር ግን ምንድን ነው የመለሱልኝ? ሁሉም ባንኮች ተመሳሳይ የሆነ አሰራር ስላላቸው ማለት ነው። ምንድን ነው የመለሱልኝ? አንድ ባንክ ለአንድ የተጀመረ ህንፃ ሊያበድር የሚችለው የህንፃው መጠን በፐርሰንት ቢያንስ 30% እና 40% ሲሆን እንደሆነ ገንዘብ የሚያበድሩት። ከዛ በፊት ግን ገንዘብ ከዛ ፐርሰንት በታች ከሆነ ግን ገንዘብ እንደማያበድሩ እየነገሩኝ ነው። ከእነሱ ጋር ጨርሼ የወጣሁት አዳማ ብርሃን ባንክ የሚባል አለ፣ ኦሮሚያ ኢንተርናሽናል ባንክ የሚባል አለ፣ ኢትዮጵያ ንግድ ባንክ የሚባል አለ። እንደዚህ የሚታወቁ ናቸው ማለት ነው እና ሁሉም ጋር ገብቼ አናግሬያቸዋለሁ። እነሱ ገንዘብ የሚያበድሩት የህንፃው ርዝመት በፐርሰንት ይሄን ያህል ደረጃ መድረስ አለበት ብለው ሲያምኑ ነው ገንዘቡን ሊያበድሩ የሚችሉት። ስለዚህ እኔ ሁሉ ቦታ ጠይቄ ባንኮች ሊያበድሩን ስላልቻሉ ያለን አማራጭ ምንድን ነው? ብንጎዳም ምንም ማድረግ አቅም ከሌለን ምንም ማድረግ አንችልም። ስለዚህ ብንጎዳምም የተጎዳነውን እንጎዳ በማለት ከኛ ጋር አብሮ ሊሰራ የሚችል ሰው ማፈላለግ ጀመረን ማለት ነው። ስለዚህ ይህን ይመስላል ማለት ነው በባንኩ ዙሪያ ያለው ሁኔታ።
ኦኬ አይ ቲንክ በቂ መልስ ይመስለኛል። ይህንን ጥያቄ ያገኘሁት ግለሰቦች በዚህ ጉዳይ ላይ ፐርሰናሊ ደውለው ለምን እነሱ ጋር አልሄዱም የሚል ነው። እና በዚሁ በሚዲያ ላይ ደግሞ አንድ የተቀባው ጠባቂ የሚል ስም ያለው ሰው በተደጋጋሚ በውስጥ መስመርም ስድብ እና ዛቻ ልኮልኛል። ለእኔ ግን ሰደበኝ ምናምን ብዬ ነገሩን ችላ ብዬ ማለፍ አልቻልኩኝም። ያነሳው ሀሳብ አለ ማለት አሁን እዚህ ጋር እንድጠይቅ ያስገደደኝ ሀሳብ የቤቱ ባለቤት ማረጋገጫ ወረቀት የላትም፣ የወራሽነት መብት የላትም የሚል ሀሳብ አንስቷል። በዚህ ምክንያት ነው ወደ ነቢይ በላይ ሽፈራው ሊሄዱ የቻሉት የሚል አይነት ሙግትም ተነስቷል። በእርግጥ ባለቤት እህታችን ጁሊያ ሜጂ የባለቤትነት ማረጋገጫ አልነበራትም ወይ? በዛ ስፍራ ላይ ግብር ትገብር ነበር ወይ? በስሟ ነበር ወይ ቦታው የሚለውን ነገር እባክህን ወንድማችን አቶ ቶማስ ይህን ነገር እንዲመልሱልኝ በጌታ ፍቅር እጠይቃለሁ። አዎ፣ ማለት ምንድን ነው መሰለህ፣ አንደኛ አንድ ሰው አንድ ጥያቄ ሲጠይቅ የሚጠይቀውን ጥያቄ ገብቶሃል፣ ከመልካምም ሊሆን ይችላል፣ ከመልካምም ላይሆን ይችላል። ግን ፖይንቱ ምንድን ነው? ባለቤቴ ጁሊያ ሜጂ ቤተሰቦቿ እዛ ቦታ ላይ ይኖሩ የነበረ እና እሷም ደግሞ እዛ ቦታ ላይ ተወልዳ ያደገችበት አባቷ ጣሊያናዊ ናቸው። ሜጂ ሎዶቪኮ ይባላሉ እና አዳማ ናዝሬት ውስጥ ያንን ቦታ ግማሹን ቤት ግማሹን ጋራዥ አድርገውት ነበረ ይጠቀሙበት የነበሩት። በኋላ ላይ ግን ያው ቤተሰቦቿ ካለፉ በኋላ እናትና አባቷ ካረፉ በኋላ እንግዲህ ያ ቦታ መንግስት መልማት አለበት፣ የከተማ መሀል ስለሆነ መልማት አለበት በማለቱ ምክንያት ያ ቦታ መልማት እንዳለበት ጥያቄ አቀረበና ባለቤቴ ደግሞ ከመንግስት ጋር ተስማምታ ያንን ቦታ በሊዝ አማካኝነት ህንፃ ልትጀምርበት ተስማምታ የባለቤትነት ካርታ ይዛ፣ ይሄ ነው የባለቤትነት ካርታው ማለት ነው፣ ኮፒው ማለት ነው። ኦኬ፣ በጣም አሪፍ። እሺ፣ ያየው ይሄ በፎቶ ይታያል። ይሄ ትልክልኛለህ፣ ችግር የለም። እሺ፣ ኦኬ አይታይም፣ ኢትስ ኦኬ፣ አሁን ኦኬ አይታይም፣ ይሄ በፎቶ ትልክልኛለህ። ኦኬ ይሄ ምንድን ነው? ኦሬዲ እሷ ከመንግስት ጋር የተጠየቀችውን ጥያቄ አሟልታ የባለቤትነት ወረቀት ይዛ ነው ስራ የጀመረችው እና እንደገና ይህን ያህል ጊዜ ደግሞ የሊዝ የጣሪያ የግድግዳ የሁሉን ነገር እየተከፈለ እዚህ ደረጃ የተደረሰው ማለት ነው። ስለዚህ አንድ ሰው ህጋዊ ባለቤት ሳይሆን ህንፃ መጀመር አይችልም። አንድ ሰው ህጋዊ ባለቤት ሳይኖረው የውሃ፣ የመብራት፣ የጣሪያ፣ የግድግዳ፣ የሊዝ መክፈል አይችልም። የስ ስለዚህ ምናልባት ይህንን ጥያቄ የጠየቀው ሰውዬ ከምን ተነስቶ እንደጠየቀ ባላውቅም፣ ግን እንግዲህ አስበው የተጀመረ ህንፃ ነው ከተባለ እንዴት ነው አንድ ሰው የባለቤትነት መብት ሳይኖረው መሬት ላይ ህንፃ ሊሰራ የሚችለው? ገብተዋል። ስለዚህ ይሄ ጥያቄ ማለት ምን እንደሆነ ምን ያገናዘበ እንደሆነ አላወቅኩም። ግን ይህን ሁሉ እኔ በግሌም የሰራሁት ቪዲዮ አለ፣ ከአንተ ጋርም የሰራሁት ኢንተርቪው አለ። ይህን ሁሉ መረጃ አቅርቤ ነበረ፣ ብዙ ብዙ መረጃዎች አቅርቤ ነበር። እና ከምን ተነስቶ እንደሆነ ይህን ጥያቄ ጠየቀው ባላውቅም፣ ግን ይህን ይመስላል ማለት ነው። ቦታው በባለቤቴ ስም ተመዝግቦ የነበረ አዳማ ናዝሬት ሁሉም ሰው የሚያውቀው ጉዳይ ነው ማለት ነው። ስለዚህ ይህንን ጥያቄ ለጠየቀ ሰው ያው እንግዲህ እሱስ ራሱ ከየት አምጥቶ ነው ወደ ወንድሙ ስም የሚያዞረው? እኮ ባለቤት ስላለው መሰለኝ፣ ባለቤት ስላለው መሰለኝ ያንን ተጠቅሞ ወደ ወንድሙ ስም የሚያዞረው አይደለ ያ እንዴ? ኤኒዌይስ በጣም ይሄ እቺን ፖይንት የማነሳው እኔ ሙግታችን ትክክለኛና እውነተኛ መሆኑን ሰው ሁሉ ማወቅ አለበት። እንግዲህ ሶሻል ሚዲያ ላይ እየቀረብን ስለሆነ አሁን ባይናው ፍርዱን የሚሰጠው ህዝቡ ነው።
እናንተ ቤዝመንት እውነት ነው። አውጥታችሁ ህንፃውን ልትሰሩ ጀምራችሁ ያንን ለመቀጠል ያልቻላችሁት የእህታችን የጁሊያ ሜጂ ቢዝነስ ፌል ስላደረገ ነው። ከዛ በኋላ ባንክ ሄዳችሁ ባንክ አላበድርም አላችሁ። ስለዚህ ከግለሰብ ጋር አብሮ የሚሰራ ሰው ስትፈልጉ ከበላይ ጋር ተገናኛችሁ። በላይ ደግሞ ይህንን ቤዝመንቱን አፈርሳለሁ፣ ፓርኪንግ ሰራና እስከ አንደኛ ፎቅ እሰራለሁ፣ ከዛ በኋላ ያለውን በጋራ ሼር አድርገን እንሰራና ያንን ነገር ደግሞ እንዴት እንደምንከፍል በብድር ምናምን ብላችሁ ተነጋገራችሁ ያልከውን ነገር መድገም ስላልፈለግኩኝ ነው። በዛ ውላችሁ መካከል እንዴት ነው ውክልና ሰጥታችሁት ወደ ወንድሙ ስም ሊያዞር የቻለው? እንግዲህ ያው ባለፈው እንደነገርኩ እሱ ምንድን ነው ጥያቄው የነበረው በብዛት የሰው ስም በሆነው መሬት ላይ እንዴት እኔ በሚሊዮን የሚቆጠር ገንዘብ አፈሳለሁ ነው የእሱ ጥያቄው ማለት ነው። ገብቶሃል? በእናንተ ስም በሆነ መሬት ላይ እኔ በሚሊዮን የሚቆጠር ገንዘብ ሳፈስ ምን ዋስትና ይዤ ነው የሚል ነው ሀሳቡ። ገብተዋል? ስለዚህ በህጉ መሰረት እሱ ያው አገር ቤት እንደሚሰራ ማለት ነው። አንተ አብረህ ሼር ልትሰራ ከፈለግ ከአንድ ሰው ጋር በሰውየው ስም ሆኖ ነው አብረህ ሼር የምትሰራው እና ያን በዛ ተያይዞ ደግሞ የምትዋዋላቸው ውሎች አሉ። ምክንያቱም አንተ ያንን ነገር ሉዝ ብታደርግ ሰውየውን ልትጠይቅበት የምትችልበትን የህግ አካሄድ አለ። ያንን የህግ አካሄድ ይዘህ ነው አገር ቤት እንደሚሰራ ማንም ሰው እንደሚሰራው ማለት ነው፣ ሼር የሚባል ነገር ስትሰራ ማለት ነው። ስለዚህ ወደ እሱ ስም ማዞር አይቻልም። ምክንያቱም ህንፃውንም መሸጥም አይቻልም። ምክንያቱም አንድ ህንፃ ስም ማዞር የምትችለው ወይም ደግሞ መሸጥ የምትችለው የህንፃው ከፍታ በፐርሰንት ማደግ ሲችል ነው። ወደ መጨረሻ አካባቢ ላይ ማደግ ሲችል ነው ህጉ የሚፈቅድልህ አንተ መሸጥም ስም ማዞርም የምትችለው ማለት ነው። ባለበት ሁኔታ ግን አንተ መሸጥም መለወጥም ስም ማዞርም አትችልም። ለዚህ ነው ህጋዊ ማዕቀፍ የሌለው በመንግስት ደረጃ ሄደህ መሻሻጥ የማትችልበት ምክንያት ይሄ ህግ ስላለ ነው። ገብቶሃል? ስለዚህ ይህንን ማድረግ ስለማይችል እሱ ያለው አማራጭ ምንድን ነው? እሱ አማራጮቼ ናቸው የሚላቸውን ነገሮች መጠቀም ነው። እኛ ደግሞ ያው ከእሱ ጋር ስንጀምር ጀምረን የእግዚአብሔር ሰው ነው፣ በጣም የምንወደው የእግዚአብሔር ሰው ነው፣ አገልግሎቱን በጣም የምንከታተልለት የምናደንቀው ሰው ነው። እንዳልኩ ባለፈውም እሱን በማግኘታችን እኛ በቃ የተለየ ስሜት ፈጥሮብናል ማለት ነው። በጣም ደስ አለን። አትሊስት ክርስቲያን ከሆነ ሰው ጋር እንደዚህ አይነት ነገሮችን መስራት ጥሩ ነው። ጭቅጭቅ አይኖረውም፣ ክርክር አይኖረውም። እግዚአብሔርን የሚፈራ ሰው ነው። በተለይ ደግሞ አገልጋይ ነው፣ ታዋቂ አገልጋይ ነው ብለን እኛ ብዙ ሄደንበታል ማለት ነው፣ ለሱ ማለት ነው። ስለዚህ እሱም እንደሚናገረው ያው ጉዳዩ በቃ ጥሩ ነገር እንደሚሰራ ጥሩ ነገር እንደምናደርግ በቃ አዲስ አበባ የሚገርም ነገር ያልወሰደኝ ሞሎች የለም ማለት ነው። የእንትኑ ኮፒ ለማድረግ ማለት ነው። ምን ያልሄድ ነው የለም። እዛ ቦሌ መድኃኒዓለም ሞርኒንግ ስታር ገብተናል። በቃ እዛ ቦሌ አካባቢ ላይ ያሉት ህንፃዎችን ጎብኝተናል። በቃ ገብተዋል። እነዚህን የመሳሰሉ ማለት ናዝሬት ውስጥ አዳማ ናዝሬት ውስጥ በቃ ወደር የማይገኝለት በቃ ቆንጆ የሆነ ህንፃ እንደምንሰራ ይህን ነገር ውስጥ እዚህ ደረጃ ሁሉ ደርሰናል። ገብተዋል እና ምንድነው በወቅቱ እሱም አገልጋይ ስለሆነ የእግዚአብሔር ሰው ነው። እንደዚህ በቀላሉ የምናገኘው ሰው አይደለም የነበረው። ለእኛ እንትን ነው፣ ለእኛ እሱን ማግኘታችን እንደ ትልቅ ነገር ነው እና የእግዚአብሔር ሰው ነው፣ ይሄ ፐብሊክ የሚያገለግል ነው፣ ይህንንም ያደርጋል ብለንም አላሰብንም። እና እሱ ያው ዋስትና ይሆናል ብሎ አስቦ ይሁን ሆን ብሎ ደግሞ በዚህ ተጠቅሞ
እኛን ለማጥቃት አስቦ ይሁን ምን እንደሆነ ባላቅም፣ ግን ፖይንቱ ምንድን ነው? በሰው በሆነ መሬት ላይ ገንዘቤ እንዴት ሚሊየንስ ገንዘብ አገኛለሁ? ከጀርባ እኔ ቤተሰብ አለ። ስለዚህ ዋስትና ሊሆነኝ የሚችል ነገር እፈልጋለሁ ስላለን ነው እኛ ገብተዋል እዚህ ደረጃ ላይ የገባን ማለት ነው። ስለዚህ እኛን ደግሞ ይሄ ሰው እኛ መስራት በማንችልበት ጊዜ ላይ በችግራችን ጊዜ ላይ የደረሰልን ሰው ነው፣ የእግዚአብሔር ሰው ነው ብለን እሱን መጉዳት አልፈለግንም፣ እሱን ማስቀየም አልፈለግንም። ስለዚህ እሱን እንትን አደረግን ማለት ነው። ማስከፋት አልፈለግንም። በአጠቃላይ ገብተዋል። ትልቅ የእግዚአብሔር ሰው ስለሆነ አገልግሎቱም እንዲጎዳ አልፈለግንም። በቃ በአጠቃላይ ግን እሱን ሊጎዳ የሚችል ነገር፣ እሱ ሊያስከፋ የሚችል ነገር ማድረግ የለብንም በማለት እኛ እንደ ክርስቲያን ነው ሁሉን ነገር ያሰብነው። ገብተዋል። ስለዚህ በዛ አማካኝነት ምን አደረግን? ያው ስጡኝ ያለን ነገር አደረግንለት ማለት ነው። ገብተዋል። እሱም ደግሞ ምንድን ያለን እናንተ ሂዱ፣ በቃ እኔ እስከ 6-7 ወር ድረስ እንትኑን እጨርሰዋለሁ፣ ስላቡን እጨርሰዋለሁ። እንግዲህ ከዛ በኋላ ጠርቻችሁ ያበደርኳችሁን ገንዘብ እንዴት አድርጋችሁ እንደምትመልሱ እንነጋገራለን አለኝ ማለት ነው። ገብቷል። በዚህ አማካኝነት ነው ለሱ ውክልናችንን ሰጥተን ሄድ ነው ማለት ነው። በጣም አሪፍ ቴንክ ዩ። ያው ከምንም ነገር በላይ እዚህ ቦታ ላይ እንድንነጋገር የሚያደርገን እንደ ክርስቲያን በአገልጋይና በምዕመን መካከል ያለ መተማመንን የሚያሻክር ነገር ስለተፈጠረ ነው። እኛ እንደ አገልጋይ በቴሌቪዥንም ታላቅ በምድራችን ላይ ያስነሳው አገልጋይ እንደሆነ በዛም ላይ ደግሞ ደስ እንዳለን እምነት አደረብን፣ ሁለንተናችንን ሰጠነው የሚል አይነት ነገር ነው እየተመለከትኩኝ ያለሁት። እና ይህንን ለምን አመናችሁ ብዬ እንደ ሌሎች ሰዎች መሟገቻ ሀሳብ አላቀርብም። ግን እኔ ከረጅም ዓመት በፊት በሐሰተኛ ነቢያትና አሁን ተነሳን እግዚአብሔር ቀብቶናል በሚሉ ሰዎች እየተበደሉ ያሉ ሰዎችን እያቀረብኩኝ ጥንቃቄ አድርጉ እያልኩኝ እንደነበር አስታውሳለሁኝ። እንደዚህ ተጎድቶ ከመቅረብ አስቀድሞ መጠንቀቅ ያስፈልጋል። እንግዲህ በጉዳዩ ላይ ምንም አይነት ድምዳሜ አንሰጥም። ይህንን የማንሰጥበት ምክንያት እንግዲህ ለእናንተው ፍርዳችሁን እንድታሰሙ ጥያቄዎቻችሁንም እንድታቀርቡ በሚል ነው እያቀረብን ያለ ነው። የጉዳዩ ባለቤት ደግሞ አቶ በላይ ሽፈራው ቀርበው ለመናገር ሲፈልጉ በደስታ ልናቀርባቸው እንችላለን። በዚህ ነገር ላይ አይ አም ቬሪ ሃፒ። ወንድማችን አቶ ቶማስም በዚህ ነገር ቅር አይላቸውም። የአቶ በላይን ቀርቦ መናገር ይፈልጉታል። ስለዚህ በጣም ወንድማችን አቶ በላይ ቀርበው እንዲናገሩ ከምንም ነገር በላይ እናበረታታለን። እስቲ አሁን ወደ ባለቤት ወደ ወይዘሮ ጁሊያ ሜጂ እንምጣ። እንዴት ናቸው ወይዘሮ ጁሊያ ሜጂ? አሁን ያሉበት ሁኔታ ምን ይመስላል? የት ነው ያሉት? አብራችሁ ናችሁ? አሁን እርስዎ ጣሊያን እንዳሉ ነው የምናውቀው። አቶ ቶማስ ባለቤቶት የት ናቸው? የሚገርም ነገር እንዳልኩ ባለፈው እኔ የቪዲዮ የሰራሁ ጊዜ እንድሰራ የገፋፋኝ ምክንያት ምንድን ነው? እኛ በቃ ምንም ማድረግ ስላልቻልን እሱ የ4 ሚሊዮን ብር እሰጣለሁ ብሎ ማለት ነው በሽማግሌዎች አማካኝነት የፈረመው ፊርማ አለ እና ያም ደግሞ ሽማግሌዎች የነበሩት ያው በወቅቱ ያው ባለፈውም ነግሬሃለሁ፣ ሄኖክ መንግስቱ የሚባል ሲንገሌ የሚባለው ማለት ነው። አንደኛው ደግሞ የአማኑኤል ህብረት ቤተክርስቲያን ፓስተር አለባቸው የሚባል ነው ማለት ነው። እነዚህ ሁለቱ ናቸው ሽማግሌዎች የነበሩት ማለት ነው። ምንድን ነው ፖይንቱ? ያው እንግዲህ አትሊስት እኛ ማለት በእግዚአብሔር ስም ተጠርቶ ተማምነን ባደረግነው ነገር ላይ እሱ ቢክደንም ግን አንዲት የቀረች ነገር አለች። ምንድነው? እቺ 4 ሚሊዮን የምትለዋ ናት። እና እንዳልኩ በወቅቱ የሽያጩን አድርጉልኝ፣ እኔ ብዙ ቤተሰብ ስላለኝ ከጀርባዬ ሚሊየንስ ብር በእናንተ መሬት ላይ ብዙ ብር በእናንተ መሬት ላይ ስለማወጣ የሽያጭ ብር አድርጉልኝ ብሎን ባለን መሰረት የሽያጭ ውል አድርገንለት ነበረ ማለት ነው፣ ባለፈው እንደነበረ። ይህንን ግን ያደረግንለት ከእሱ ጋር ለመሻሻጥ ሳይሆን እሱ ግን ለእኔ ዋስትና ይሆነኛል ብሎ ስላሰበ ነው። ገብቶሃል? ይህንን ያደረግነው በምንድን ነው? በመንደር ውል ነው ያደረግነው።
ምክንያቱም እሱ በህጋዊ ነገር ሊያደርግ ፈልጎ ነበረ። ይሄ ደግሞ በህጋዊ መንገድ እንደማይሆን ሲያቅ ጊዜ በመንደር ውል እንድናደርግ አደረገ ነው ገብቷል። በወቅቱም የነበሩት ምስክሮች ነበሩ። ይህንን ነገር ያደረግነው ለእሱ ከእሱ ገንዘብ ተቀብለን ለመሻሻጥ ሳይሆን እሱን ደስ ለማሰኘት፣ እኔ ሴፍ እንድሆን፣ እኔ ደስ እንዲለኝ፣ እኔ ተረጋግቼ መስራት እንድችል ብሎ በጠየቀን መሰረት ነው ይህንን ነገር ያደረግንለት ገብቷል። እንጂ ከእሱ ሸጠንለት ቢሆን ኖሮ እኛ የዛን ጊዜ ገንዘቡን እንቀበለው ነበረ። ገንዘብ ሳንቀበል ለእሱ ምን ብለን ነው የምንሸጥለት? ስለዚህ ይህንን ያደረግነው ለምንድን ነው? እሱ ተረጋግቶ እንዲሰራና ዋስትና እንዲሆነው እኛ ብንክደው እንኳን ይህንን ወረቀት ይዞ በሕግ እንዲከራከር በሚል ነው ይህንን ነገር ያደረግንለት ገብቷል። ግን እሱ እቺን ነገር ይዞ ምንድን ያለኝ መጀመሪያ ሄጄ የመሬቱን ስም በወንድሙ ስም ባዞረበት ጊዜ ሳናግረው ወይ 4 ሚሊዮን ብር እሰጣችኋለሁ፣ ወደ ህግ እንሄዳለን ብትሉ ደግሞ ይህንንም 4 ሚሊዮን ብርንም እንኳን አልሰጣችሁም ብሎ አለን ማለት ነው። አሁን ምንድን ነው እሱ የያዛት ምንድናት? እቺ በመንደር ውል ከእሱ ጋር የተዋዋልናት 4 ሚሊዮን አለች እና እሷን እሰጣችኋለሁ ወይም ደግሞ ወደ ህግ የምትሄዱ ከሆነ አልሰጣችሁም ነው ከተዋል። ስለዚህ እኛ ደግሞ ምንድን ነው ያደረግነው? ሽማግሌ ጠርተን እሱን ሊያናግሩት የሚችሉ ሰዎች ይህን ጉዳይ የመሬቱን ስም ወደ ጁሊያ እንዲመልስ ለማድረግ ሽማግሌ ልከን በሄድንበት ሰዓት ምንድን ነው? አይ በቃ እኔ ወደ ወንድሜ ስም አዙሬ ያለው። ስለዚህ እንዳውም ምንም ነገር የለም ብሎ ነበረ። ሄኖክ መንግስቱ ሲንገሌ የሚለው ነው በስንት እንትን ተከራክሮት አሳምኖት ለእኛ ገንዘብ እንዳልሰጠን ገብቶሃል። ይህንን ነገር ያደረግነው ለእሱ ዋስትና እንዲሆነው በማለት ገብቶሃል። ከእሱ ጋር ተማምኖ እንደገና ኦኬ 4 ሚሊዮን ብሩን እሰጣለሁኝ፣ አሁን ግን ገንዘብ ስለሌለኝ በዚህ በ6 ወር ውስጥ እሰጣለሁ ብሎ በሽማግሌዎቹ ፊት ወረቀት ላይ ፈረመ ማለት ነው። ገብቶሃል። በ6 ወር ውስጥ ነው እሰጣለሁ ያለው። ልክ 6 ወሩ ሲሞላ እሱ የት ሄዷል? አሜሪካን ሄዷል ለአገልግሎት። ስለዚህ እኔ ደግሞ ጠየቅኩት፣ ለምንድን ነው በ6 ወሩ ትሰጣለሁ ብለህን አንተ አሜሪካን ነህ ስለው፣ በቃ ለአገልግሎት ጠርቻለሁ ሄጃለሁ፣ አሁን ግን ስለምመጣ ነሐሴ ላይ አገር ቤት ጠብቁኝ አለኝ። እኔ ደግሞ ስራ ስለሆንኩኝ መሄድ ስለማልችል እሷን ላኳት ማለት ነው። እሷ ሄዳ ስትጠይቀው ምንድን ነው ያላት? እኔ ሽማግሌዎችንም አልፈልግም፣ ምንም አልፈልግም፣ ብቻሽን ላናግርሽ እፈልጋለሁ አላት። እሷ ደግሞ ምን ብላ መለሰችለት? ብቻዬን አላናግርህም፣ ጉዳዩን የጀመርነው ከሽማግሌዎች ጋር ነው፣ ከሽማግሌዎች ጋር ሆነህ አናግረኝ አለችው ማለት ነው። ስለዚህ እሱ ከሽማግሌዎች ጋር አብሮ ሊያገኛት ፈቃደኛ አልሆነም። በዚህ መንገድ እሷም ፈቃደኛ አይደለችም። በዚህ ነገር ቆመ ማለት ነው። በመሀከል እኔ ሄድኩኝና ለሽማግሌዎቹ ምን ብዬ ጠየቅኳቸው? ፓስተር ሄኖክ መንግስቱ ሲንገል የሚባለውን ሰውዬ በ6 ወር ውስጥ ይሄ ሰውዬ ገንዘብ አልሰጠንም እና ለእኛ ወረቀቱን ሰጥታችሁን፣ እኛ ደግሞ ወደ ህግ ሄደን ገንዘባችንን ልናገኝ የምንችልበትን መንገድ እናመቻቻለን ብዬ ጠየቅኩት ማለት ነው። እሱ ሊሰጠኝ ፈቃደኛ አይደለም። አስበው፣ ሽማግሌ ሆኖ ነው ይህንን ነገር ያደረገው። 6 ወር ውስጥ ይሄ ሰውዬ ገንዘቡን ካልሰጠ ወረቀቱን ለእኛ የመስጠት ግዴታ ነበረበት። ነገር ግን ወረቀቱን ሊሰጠን ፈቃደኛ አይደለም። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለ እሷ ይኸው አገር ቤት ከሄደች ዓመት ሆኗታል። ቤተሰቦቼ ቤት ነው ተቀምጣ ያለችው። በእጇ ላይ ገንዘብ የለም። ይኸው ዛሬ ነገ፣ ዛሬ ነገ እያሉ ይጫወቱባታል። እሷ አእምሮዋን ስታ ከአእምሮ ውጭ ናት ያለችው። ታማለች። ሰውንም ማናገር አትፈልግም። ገብተዋል። ይኸው ዓመት ሆኗታል ከሄደች አገር ቤት ዓመት። ዛሬ ነገ እንሰጥሻለን፣ ከነገ ወዲያ እንሰጥሻለን፣ ዛሬ ነገ እንሰጥሻለን። ይሄ ፓስተር ሄኖክ መንግስቱ የምትለው ወረቀቱን ስጠን ስንለው እሷን አስቀምጧት እሱ ለአገልግሎት ውጭ ሀገር ሄዳል። አስበው። ስለዚህ እሷ ከሄደች አገር ቤት ውስጥ አሁን ዓመት ሊሆናት ነው። ዛሬ እንሰጥሻለን፣ ነገ እንሰጥሻለን እያሉ በመካከሉ
250 ሺህ አድርጎ 500 ሺህ ብር አስገባ። አሁን ይሄ የሚያሳይህ ምንድን ነው? ይሄ ሰውዬ መጀመሪያውኑም 4 ሚሊዮን ብሩ ለእኛ እንዳልሰጠንና ከእሱ ጋር ያደረግነው ውል እውነተኛ እንዳልሆነ ለእሱ ገብተዋል። ዋስትና እንዲሆነው እንዳደረግነው ሰው እንዲያውቅ ነው የምፈልገው እኔ ማለት ነው። ገብተዋል። እሺ፣ ስለዚህ በስንት ይቅርታ አቶ ቶማስ፣ እዚህ ቦታ ላይ አንድ አቶ ዳኒ ፒያሳ የሚባሉ ሰው የሽያጭ ውል ካደረጋችሁለት ቻው የሚል ኮመንት ሰጥተዋል። የተደረገው የሽያጭ ውል ነው? ከእሱ ጋር ያደረግነው የሽያጭ ውል የመንደር ውል ነው። ምክንያቱም በሕግ ደረጃ ተቀባይነት ስለሌለው ኦኬ። ሄደህ ውልና ማስረጃ አይደለም። ይህንን ውል አሁን ለምሳሌ ውክልና ከሆነ በሕግ ደረጃ ተቀባይነት ስላለው ውልና ማስረጃ ሄደህ ውክልና ትሰጣለህ። ሽያጭ ግን በሕግ ደረጃ ስለማይቻልና ስለማይፈቀድ በመንደር ውል ነው ያደረግነው ይህንን ውል ሽያጭ ማለት ነው። ይህንን ሽያጭ ደግሞ ስናደርግ የነበሩትን ምስክሮች ነግረናቸዋል። የነገርናቸው ምንድን ነው? ይሄ ሽያጭ ለመሻሻጥ ሳይሆን ትክክለኛ ለመሻሻጥ ሳይሆን እሱ እኛ በእኛ ስም በሆነ መሬት ላይ በሚሊዮን የሚቆጠር ገንዘብ አፈሳለሁኝ ስላለ ለዋስትና እንዲሆን አድርጉልኝ ብሎ ያደረገው ነው ብለን ነግረናቸው ነው ይህንን ነገር ያደረግነው። ምስክሮች አሉ፣ በህይወት ያሉ በወቅቱ የነበሩ ምስክሮች አሉ፣ መናገር ይችላሉ። ገብተዋል። አሁን እሱ ኦኬ ጎ ሄድ፣ ይቅርታ ቀጥል ቀጥል። አሁን አሁን እሱ አሁን እሱ ይህንን መሬት በወንድሙ ስም ያዞረው በሰጠነው ውክልና ተጠቅሞ ነው እንጂ በዚህ በሽያጭ ውል አይደለም። ኦኬ ገብተዋል። ምክንያቱም ህጋዊነት ያለው የውክልና ወረቀት ነው እንጂ የሽያጩ ወረቀት አይደለም። ኦኬ ገብቷል። ስለዚህ ወንድሙ ስም ያዞረው በሰጠነው ውክልና ተጠቅሞ ነው እንጂ ባደረግንለት የመንደር የሽያጭ ውል አይደለም። አሁን ገብቶኛል። ስለዚህ የተደረገው የሽያጭ ውል የመንደር ውልና ለሕግ አግባብነት ወይንም ለባለቤትነት ማረጋገጫ የሚበቃ ስላልሆነ ስምን ለማዘዋወር የተጠቀመው በሰጣችሁት የሽያጭ ውል ሳይሆን በሰጣችሁት ውክልና ነው። እንደዛ ነው እያሉኝ አዎ፣ ያሉት። ምክንያቱም ወደ መሬት አስተዳደር ስትሄድ የሚጠይቁህ ውክልና አለህ ነው ወይ እንጂ የሚሉ ተሽጦልሃል ወይ አልሸጠልህም አይደለም የሚጠይቁህ። ኦኬ ውክልና አለህ ወይ ነው፣ ሙሉ ውክልና አለህ ወይ ነው ብለው የሚጠይቁህ። ኦኬ ጥሩ። እንግዲህ ሰምተናል፣ ሁላችንም በዚህ ነገር ላይ የራሳችንን አስተያየት መስጠት እንችላለን። ይህንን ለሚመለከታቸው አካል በማድረስ እንድትተባበሩ በጌታ ፍቅር ጠይቃለሁ። እርስዎ በነገሩኝ መሰረት ሽማግሌው በጣም ወዳጄ ስለሆኑ ፓስተር ሄኖክ መንግስቱን ወይንም ሄኖክ ሲንገሌን ኮሚኒኬት ለማድረግ ሞክሬ ነበረ። ፓስተር ሄኖክ ለዚህ ነገር ያላቸው ምላሽ ወይም ኮሚኒኬት እንዳደርጋቸው ያስገደደኝ ጉዳይ ወዳጅነታቸው ብቻ ሳይሆን ከእርስዎ የሰማሁት የመጀመሪያው ላይቭ ከኔ ጋር ከቀረቡ በኋላ ባለቤቶት ወይዘሮ ጁሊያ ሜጂ ሄደው ፓስተር ሄኖክን የተፈራረምንበትን ያንን የውሉን ወረቀት ስጠን ብለው ሲጠይቋቸው ከሳሚ ጋር ላይቭ ስለቀረባችሁ አልሰጣችሁም የሚል ምላሽ ሰጥተዋል ብለው ባሉኝ መሰረት አይ ፓስተር ሄኖክ መንግስቱ ወይም ፓስተር ሄኖክ ሲንገሌ ወዳጄ ናቸው፣ በዚህ ጉዳይ ላይ እሳቸውን ሳላወራ ለሁለተኛ ነገር አልዘጋጅም ብዬ እሳቸውን ለማነጋገር ችያለሁኝ። በዚህ ነገር የሰጡኝ ምላሽ አለ። ራሳቸው ቀርበው የሚናገሩት ነገር ካለ እሳቸውንም የሚመለከት ስማቸው በተደጋጋሚ በዚህ የላይቭ ስትሪሚንግ ላይ ስለተነሳ ቀርበው የሚያስረዱበት ሽምግልናው ላይ ምን እንደተፈጠረ የሚናገሩበት ነገር መኖር አለበት። ከምንም ነገር በላይ ግን እዚህ ቦታ ላይ እንደ ማቅረቤ እንደ አዘጋጅ የምናገረው አንድ ነገር አለ። ከንብረት በላይ የሰው ህይወት ይቀድማል። እህታችን ወይዘሪት ጁሊያ ሜጂ አሁን ባለችበት ሁኔታ ስራ ሳትሰራ ትዳሯን ኦልሞስት ትታ ለአንድ አመት ኢትዮጵያ ቁጭ ብላ ነይ እሰጥሻለሁ የተባለችውን ቃል ሰምታ ኢትዮጵያ ቁጭ ብላለች። ኢትዮጵያ የሄደችው ነይ የሚለውን የአቶ በላይ ሽፈራውን ንግግር አድምጣ ነው። ስለዚህ ኢትዮጵያ ሄዳለች፣
አሁን ከባለቤቷ ጋር ለአንድ ዓመት አልተገናኘችም። ይሄ ብቻ አይደለም፣ ጤናዋ ላይ ችግር አለ። ከምንም ነገር በላይ ኮንሰርን የሚያደርገን የሰው ህይወት ነው፣ ንብረት አይደለም። ስለዚህ ይህንን ንብረት አንስተን ስንነጋገር አቶ በላይ ሽፈራውም ሆነ ፓስተር ሄኖክ መንግስቱ እንዲሁም የአማኑኤሉ ፓስተር በጣም በዋናነት በዚህ ጉዳይ ይሄ ነገር ሲወራ ትኩረት ሊደረግ የሚገባው የሰው ህይወት ላይ ነው። የመጀመሪያው የእህታችን የጁሊያ ሜጂ ህይወት ነው። ሲቀጥል ደግሞ ሜሬጃቸው ነው። በዚህ ሜሬጅ ላይ በቀጥታም ሆነ በተዘዋዋሪ እጅን በማስገባት በእግዚአብሔር እቅድ ላይ በመምጣት ቤተሰብን ማፍረስ እጅግ ዋጋ የሚያስከፍል እንደሆነና ይሄ ነገር ዞሮ ለእናንተም ቤት ጣጣውን ይዞ እንዳይመጣ የጉዳዩን ባለቤት አቶ በላይ ሽፈራውንም ሆነ ፓስተር ሄኖክ ሲንገልን እንዲሁም የአማኑኤሉን ፓስተር ለማንቃት እወዳለሁ። እሺ፣ ሽምግልናው አሁን ከምን ደረጃ ደረሰ? ከእሳቸው ጋር የነበሩት ስ ከፓስተር ሲንገሌ ጋር የነበሩት ግንኙነት ምን ይመስል ነበር? አቶ ቶማስ ስቴን ነገር በደንብ ቢያስረዱን ደስ ይለኛል። ያው እንግዲህ ምንድን ነው እኔ እዚህ ሰራተኛ ስለሆንኩኝ በጊዜ የተገደብኩኝ የእረፍት ፈቃድ እየወሰድኩ ነው አገር ቤት የሚሄደው ማለት ነው። ስለዚህ አገር ቤት ሄጄ ወረቀቱን እንዲሰጠን እና እኛም ደግሞ ወደ ሕግ እንድንሄድ ብዬ በጠየቅኩበት ሰዓት ላይ እሱ ሊሰጠኝ ፈቃደኛ አይደለም። ቆይ ላስማማችሁ፣ ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ፣ ቆይ ነገ እያለ ሳያስማማንም ወረቀቱንም ሳይሰጠንም አስበው ቢያንስ አንድ ዓመት አለፈ። ምንድን ነው ገብቷል። ችግሩ? ስለዚህ ችግሩ እኔ እንግዲህ ምንድን ነው ወረቀቱን ሰጥቶን እኛ ወደ ሕግ እንድንሄድ አልፈለገም ወይ ደግሞ ከእሱ ጋር የተለየ የሆነ ኮሚኒኬሽን የሆነ ማለት የሆነ ሊጠቀም የፈለገው ነገር አለ ወይ አላውቅም። ብቻ ግን እንደ አገልጋይነቱ እንደ ሽማግሌነቱ ልክ 6 ወር ሲያልፍ ለእኛ ወረቀቱን መስጠት ሲገባው ግን እሱ ሳይድ በመያዝ እሱን ወደ ሕግ ይዘን እንዳንሄድ እና መብታችንን እንዳንጠይቅ በማድረግ አስበው ቅድም እንዳልከው የእሱና የበላይ ተጨምሮበት በትዳራችን ላይ ትልቅ ችግር ፈጥረውብናል። ማለት ገንዘብ ሊተካው የማይችል ችግር ፈጥረውብናል። ገብቶሃል ወንድሜ ሳሚ? በገንዘብ ሊመለስ የማይችል ችግር ውስጥ ገብተውናል። በላይ ነቢይ በላይ ሽፈራውም ይሄ ሄኖክ ፓስተር ሲንገል የምትለውም በትዳራችን ላይ ገንዘብ ሊመልሰው የማይችል ችግር ውስጥ ተከተውናል። ትዳራችንን ችግር ውስጥ ተከተውታል። ሌላው ቀርቶ አይደለም እሷንም ችግር ውስጥ ተከተዋታል። ገብቷል። እነዚህ ጨካኝ እነዚህ አረመኔዎች ናቸው ወንድሜ ሳሚ። እነዚህ ጨካኝ ናቸው። እነዚህ ነፍሰ ገዳዮች ናቸው። እነዚህ ሰው ከመግደል ሰው እንግዲህ ባለፈው ኢንተርቪውን ሰምተከዋል። ኢንተርቪው ተደርጎ እኔ ባለጸጋ መሆን ነው የምፈልገው፣ እኔ ኢንቨስተር ነው መሆን የምፈልገው ሲል ሰምተከዋል። እነዚህ ሰው ከመግደል ኦልሬዲ እሷን ገለዋታል። እሷን ገለዋታል። አሁን ለእሷ 4 ሚሊዮን አይደለም 10 ሚሊዮን ቢሰጧት ገንዘብ ሊመልሰው የማይችለው ችግር ውስጥ የአእምሮ ችግር ውስጥ ከተዋታል። ገብተዋል። ይህንን ያውቃሉ። ይህን እያወቁ እንዳላወቁ ሆነው እርስ በእርስ በጥቅም ስለሚያያዙ የሰው ሕይወት እያበላሹ የሰው ትዳር እያፈረሱ ገብተዋል። በቃ እነዚህ እኔ ምን እንደምላቸው አላውቅም። ምን እኔ እንጃ። እውነት ሽምግልናው ይኸው ነው። እንደምታየው እውነት ነው አቶ ቶማስ። እዚህ ቦታ ላይ እኔም ጫን ብዬ ለመናገር ያስደፈረኝ ነገር ንብረቱን ተከትሎ የሚመጣ ነገር አለ። እንግዲህ የእህታችን የጁሊያ ሜጂ ንብረት የቶማስ የወንድማችን የአቶ ቶማስ ንብረት ነው ማለት ነው። እና በዚህ መካከል በትዳራቸው መካከል ክፍተት ሊፈጠር ችሏል። ከምንም ነገር በላይ ወንድማችን አቶ ቶማስ እንደተናገረው ደግሞ በእህታችን ጁሊያ አእምሮ ላይ ትልቅ ዳሜጅ እየፈጠረ ነው። እና ገንዘቡ ሳይሆን ከገንዘቡ በላይ
ከገንዘቡ በላይ የሚመጣውን የህይወት ክስረት ማየት አለብን። አንድ ሰው አእምሮውን ከታመመ በየትኛው ሚሊዮን ብር ሊታከም አይችልም። እህታችንን ሊትራሊ እንደዚህ ነው እየሆነች ያለችው። ምናልባት ወንድማችን ቶማስ እዚህ ቦታ ላይ ስለ ባለቤቱ ገበና ሁሉንም ነገር ዘርግፈው ላይናገሩ እንደሚችሉ እገምታለሁ። ስለዚህ ሁሉንም ነገር ባይነግሩንም ግን እየደረሰባቸው ያለ የአእምሮና የአካል እንዲሁም የትዳር መቃወስ ቀላል የሚባል እንዳልሆነ ሁላችንም ልናስተውል ይገባል። የጉዳዩ ባለቤት አቶ በላይ ሽፈራው እንግዲህ እግዚአብሔር ኢንቨስተር ካደረጎት፣ ቢሊዮነር የመሆን ታርጌት ካሎት፣ በእግዚአብሔር ፍቅር የምንጠይቆት የእህታችንን የጁሊያ ንብረት ይመልሱ፣ የወንድማችንን ንብረት ይመልሱ። ወንድማችን ፓስተር ሲንገሌም ሄኖክ ሲንገሌ የሽምግልናውን ወረቀት ይስጧቸው። እግዚአብሔር ፈራጅ ነው። አዎ እናገራለሁ። እናንተ ያልደከማችሁበትን ገንዘብ የምትፈልጉ ከሆነ ይህንን በዋናነት ለአቶ በላይ ሽፈራው መናገር እፈልጋለሁኝ። በዚህ ነገር ላይ ቀርበው ለማስተባበል እድሉን ክፍት አድርጌ ይህንን ግን ሳልናገር ማለፍ አልፈልግም። ይሄ ንብረት ይገባኛል ብለው እየወሰዱ ካሉ እግዚአብሔር ግን ንብረቴ ስለሚላቸው ስለ ሰዎች ግድ ይለዋል። የእግዚአብሔር ንብረት ብርና ወርቅ አይደለም። የእግዚአብሔር ንብረት ራስዎት፣ አቶ በላይ ሽፈራው፣ ወንድማችን ቶማስ፣ እህታችን ጁሊያ ናት። ስለዚህ በሰው ላይ የሚደርስ ዳሜጅ፣ ከዛም ቀጥሎ እግዚአብሔር ራሱ የመሰረተውን ሜሬጅ የሚያናጋ ነገር ውስጥ ከተገባ የእግዚአብሔርን ንብረት የእግዚአብሔርን እቃ እየነካን ስለሆነ በጣም ጥንቃቄ ሊደረግ ይገባል። በዚህ ነገር ላይ ንስሐ መግባት ያስፈልጋል። የተፈቀደው ገንዘብ ብቻ ሳይሆን አስፈላጊ ከሆነ በብዙ ካሳ ይሄ ነገር መደረግ አለበት ብዬ አምናለሁ። አንድ ጥያቄ መጠየቅ እፈልጋለሁ አቶ ቶማስ ካላስቸገርኩት። እንዴት ነው ከፓስተር ሲንገሌ ጋር የተገናኙት? ፓስተር ሲንገሌ ወዳጄ ናቸው። ጥሩ ነገር እንዳላቸው ሁላችንም፣ እኔ ብቻ ሳልሆን ሁላችንም እናውቃለን። ሲሰብኩ ሲያስተምሩ ጥሩ ነገር አላቸውና ትምህርታቸውም ጤነኛ ነው ብለን እናምናለን ብዙዎቻችን። ከእርሳቸው ጋር እንዴት ተገናኙ ለሽምግልና ነው? እንግዲህ እሱን ያገናኘን ሰው ይሄ የአማኔል ቤተክርስቲያን ፓስተር የሆነው ፓስተር ስሙ ጠፋኝ፣ እሱ ነው። በእሱ አማካኝነት ነው። እሱ የእሷ ወዳጅ ስለሆነ እሷም እዛ ደግሞ ስትኖር ከእሱ ጋር ስለምትተዋወቅ እሱም ደግሞ ለአገልግሎት እዚህ ይመጣ ስለነበረ በእሱ አማካኝነት ነው። እሱ ወዳጇ ነው እና ያው ለእሱ ስንነግረው እንግዲህ እኔ አንድ ማቀው ሰው አለ ብሎ በእሱ አማካኝነት አስተዋወቀን ማለት ነው፣ ፓስተር ሄኖክን ማለት ነው። በዚህ አማካኝነት ነው እሱን ያገኘ ነው እና ያው ፓስተር ሄኖክ ስንገሌም ወደ ሽማግሌ ከመሄዳችሁ በፊት እኔን ይሰማኛል ብሎ ጉዳዩን ለእሱ እንድንሰጠው በማድረግ እንግዲህ እዚህ ደረጃ ላይ አድርሶናል ማለት ነው። ኦኬ፣ በጣም ጥሩ። እንግዲህ ይህንን ነገር ይሰማሉ ብዬ አስባለሁኝ። እንግዲህ ልናገር የምንችለውን ነገር እናገራለን። እዚህም ላይ አስተያየት እየተመለከትኩኝ ነው። አንዳንድ ሰዎች ሳሚ አትፍረድ፣ ከዛ ወገን መስማት አለብህ የሚል አስተያየት ይሰጣሉ። ኦፍኮርስ መስማት አለብን። ለዚህም ነገር ሚዲያዬን ክፍት አድርጌ ያለሁኝ ከረጅም ጊዜ በፊት ስጠባበቅ ነበረ። በዚህ መካከል እንግዲህ ሽማግሌውን ካናገርኩኝ ጀምሮ የአቶ በላይ ሽፈራውን ስልክ ስጠብቅ ትንሽ ጠብቅ ያለው እና እንዲደውሉልኝ ፈቃደኛነቴን ገልጭ የነበረ ምናልባት በአንዳንድ ምክንያት አልተመቻቸውም፣ ግን አሁን በመጨረሻ ቴክስት አድርገውልኛል። ሆፕፉሊ ለዚህ ነገር ምላሽ ይሰጣሉ ብዬ ተስፋ አድርጋለሁ። እንግዲህ በእሳቸው ጎንም ያለውን ነገር ያስረዱናል። ከምንም ነገር በላይ ግን የምንፈልገው በሚዲያው ላይ ያለውን ውጥረት አይደለም። እውነት ነው፣ ለዚህ ነገር ምላሽ ካልተበጀለት ውጥረቱ ወደ ሌሎቹ ነገር መቀጠሉ አይቀርም። ወደ ዓለማዊ ሚዲያ ሊቀጥል ይችላል፣ እንዲሁም የህግ ተሳትፎ ሊኖረው ይችላል። እኚህ ወንድማችን አቶ ቶማስ በእጄ ላይ ማስረጃ አለ፣ የባለቤትነት ማረጋገጫ አለ፣ ይኸው ኮፒው ብለው እያሉ ና ያሉት የተሰጣቸውን ውክልና ተጠቅመው እንደዚህ ማድረጋቸው በራሱ መፍትሄ አይሆንም እና የሰው ህይወት ከመጥፋቱ በፊት ትዳር ከመፍረሱ በፊት ከዚህ ሁሉ ነገር በፊት ሊስተካከል የሚገባውን ነገር ከስረንም ቢሆን
ከስረንም ቢሆን ለማስተካከል መሞከር አለብን የሚል እምነት አለኝ። ጌታ ይባረክ። በበስተ መጨረሻ ሊሉን የሚፈልጉት ነገር ካለ አቶ ቶማስ፣ ስፍራውን ለእርስዎ ለመልቀቅ እወዳለሁ የሚሉን ነገር ይበሉን። እንግዲህ ያው ምንድን ነው እሷን ማግኘት የሚፈልጉ ማለት እሷ ናት እና የመሬቱ ባለቤት እሷ ናት። በስደት ሀገር እንደ ወንድ ልጅ ሰርታ ለፍታ ጥራ ግራ ቦታውን ህንፃ ለመጀመር የተነሳችው እና እንግዲህ እሷ ናት ከማንም የበለጠ የደከመችው የተንገላታችው። በአካል ደግሞ እሷን ማግኘት የሚፈልጉት ብዙ ጊዜ እኔ ነኝ እንደዚህ ኢንተርቪው ላይ ሚዲያ ላይ ወጥቼ የምናገረው እና አንዳንድ ሰዎች ጥያቄ ይኖርባቸዋል። እሷ ለምንድን ነው የማትቀርበው? አንተ ብቻ ነው ወይ የምትቀርበው ይሉኛል። እና እሷ እንዳልኳችሁ የጤንነቷ ችግር ላይ ስለወደቀ ጤንነቷ እንደዚህ በሚዲያ ላይ መቅረብ አትችልም። በዛ ምክንያት ነው እኔ የቀረብኩት። እሷን ደግሞ ያለችበት ቦታ ሄዳችሁ መጠየቅ ከፈለጋችሁ፣ ምን ሁኔታ ላይ እንዳለች ለማወቅ ከፈለጋችሁ ስልክ ቁጥሯን መስጠት ትችላለሁ። በዚህ አማካኝነት እሷ ልታገኟት ትችላላችሁ ማለት ነው። 0910 45 98 60 0910 45 98 60 በዚህ አማካኝነት በምን ሁኔታ ላይ እንዳለች ደግሞ ሰዎች ሄዶ መጠየቅና ማነጋገር ይችላሉ። በጣም ቆንጆ። ምክንያቱም ብዙ ጊዜ ስለሆንኩኝ እኔ እንደዚህ በሚዲያው ላይ እየወጣሁ የመሬቱ ባለቤት ስም በእሷ ሆኖ እኔ ነኝ ብዙ ጊዜ የምቀርበው እና ለምንድን ነው እሷ የማትቀርበው ብለው የሰዎች ይጠይቁ። ወንድማችን ቶሚ፣ አይ ቲንክ ተቋርጦብሃል። ምናልባት ተመልሰ ለመግባት ከፈለክ ሊንኩን ቅድም የላኩልን ሊንክ ነክተ በራሱ መግባት ትችላለህ። የተለወጠ ነገር ስለሌለ በራሱ በቅድሙ ሊንክ መግባት ትችላለህ። እዚህ ቦታ ላይ በጣም የምወደው ወንድሜ አቲ እየተናገረ ያለው ነገር አለ። መሬት ህይወት ነው፣ የውክልና ኮፒ ይዘው መክሰስ ይችላሉ የሚል ነገር አለ። እንግዲህ በጣም የሚያሳዝን ነገር ነው። እሺ እሺ፣ ዳይትዬ ስልኳን ይኸው ኤጳፍራስ ጽፎታል። 0910 45 98 60 እህታችን እናቀርባታለን። ቶሚ እየሰማኝ ከሆነ ስልክ ህይወት ካለው ተመልሰ ግባልን። ወንድማችን ቶሚ በዚህ አጋጣሚ አቶ በላይ ሽፈራው ይህንን እየተመለከቱ ከሆነ እባኮትን ለዚህ ነገር ቀርበው ምላሽ እንዲሰጡ በጌታ ፍቅር እንጠይቃለን። ይሄ ፐርሰናሊ ነገር ተደርጎ መወሰድ የለበትም። የላኩልኝን መልእክት አይቼዋለሁኝ። በተደጋጋሚ አታክ ልታደርገ ይሞክርሃል የሚል ነገር ነው። በአገልግሎቶት ላይ እንደ ወንድም ያለኝን ጥያቄ እና መስተካከል ያለበትን ነገር በሚዲያ ተናግሬ ያለሁኝ፣ ያንን ነገር እንደሚያስተካክሉ አስቤ በዚሁ በአንድ ጥላ ውስጥ ስለሆንን መስተካከል ባለበት ነገር መስተካከል እንዳለበት ተናግሬ ያለሁኝ። እንዲሁ ደግሞ ተበዳይ ነኝ ብሎ የቀረበው ወንድማችን ቶማስንም ይዤ ቀርቤ ያለሁኝ። በዚህ ነገር ላይ ምላሽ የሚሰጡት ነገር ካለ ለማቅረብ ዝግጁ ነኝ። ፐርሰናሊ ግን ከማንም ሰው ጋር ችግር የለብኝም። ፐርሰናሊ ከማንም ሰው ጋር ችግር የለብኝም። ወንድማችን ቶሚ ተመልሶ እንዲገባ እየነገርኩት ነው። ይገባል ብዬ ተስፋ አረጋለኝ። ኦኬ ቴንክ ዩ። አቶ ቶማስ እንኳን በድጋሚ ተመልሰው መጡ።
ኦኬ ሳሚ ይሰማል? አሁን ይሰማል? አዎ በደንብ ይሰማል። ይቅርታ ተቋርጦ ነበረ። ተቋረጠ። አዎ እንግዲህ ያለውን ነገር ለመዝጋት እየሞከርን ነው። ምንድን ነው በእርሶ በኩል የሚጠብቁት መፍትሄ? ይህን ነገር ነው የመጨረሻ ለማቅረብ የፈለግኩት። መፍትሄ ነው ብለው የሚሉት ሀሳብ ምንድን ነው? አሁን ከአቶ በላይ ሽፈራው ጋር ላያጋጫን ይችላል ብለው የሚሉት በውሉ መሰረት ነገሮች እንዲደረግ ነው የሚፈልጉት ወይስ ምንድን ነው የእርሶ ሀሳብ? እኛ እኮ ሲጀመር መጀመሪያውኑ እንዳልኩ ተክደንም ይሁን ተታለን የተጀመረ 1059 ካሬ ሜትር አዳማ ናዝሬት መሀል ከተማ ላይ በእግዚአብሔር ስም አታለውን አቶ በላይ ሽፈራው የተባለው ግለሰብ ማለት ነው። የተነጋገርናቸውን ነገሮች ሁሉ እግዚአብሔር ያውቃል፣ ማለት እግዚአብሔር በመካከላችን ነው ያለው። እያንዳንዱ ሰው ለሚናገረው እና ለሚያደርገው ነገር በፍርድ ቀን በእግዚአብሔር ፊት ይጠየቃል ነው የሚለው መጽሐፍ ቅዱስ። ስለዚህ እኔ እዚህ ቦታ ቆሜ ስናገር በሙሉ ድፍረት፣ በእግዚአብሔር ፊት በሙሉ ድፍረት ነው እየተናገርኩ ያለሁት። ስለዚህ ምንድን ነው እኛ አንደኛ ከእሱ ጋር አብሮ ለመስራት ነበረ ውላችን የነበረው ከእሱ ጋር። ስለዚህ አብሮን ሊሰራ ከሆነ የሚፈልገው የመሬቱን ስም እንደገና ወደ ጁሊያ ሚጂ ቀይሮት ከእኛ ጋር በጋራ መስራት ይችላል። አይ እንደዛ አልፈልግም ካለ ደግሞ ወደ ጁሊያ ሚጂ ስሙን ይመልስ። ይህን ነው እኛ የምንፈልገው። ገብቶሃል ሳሚ? ስለዚህ ይሄንን እንግዲህ እኛ በሚዲያ ላይ ለመንግስትና ለሚመለከተው አካል በተደጋጋሚ ጊዜ እኔ ቀርቤ አስረድቻለሁ። ኦኬ እንግዲህ ይህንን ጉዳይ ይሰማል ብዬ ተስፋ አደርጋለሁ። ምክንያቱም አንድ ሰው 1059 ካሬ ሜትር የተጀመረ ህንፃን ያለምንም ነገር ወስዶ እንደ ራሱ አድርጎ ሲጠቀም ይሄ እኔ ያየሁት መጽሐፍ ቅዱስ ላይ ብቻ ነው። መጽሐፍ ቅዱስ ላይ ኤልዛቤል እና አክዓብ የተባሉ ሰዎች የአንድ ሰው መሬት ገብቶሃል በውሸትና በተጭበረበረ ሰነድ እንዲገደል በማድረግ የሰው መሬት እንደወሰዱ እኔ ያነበብኩት መጽሐፍ ቅዱስ ላይ ብቻ ነው። ገብቶሃል? ስለዚህ ምንድን ነው ይሄ ነገር? ገብቶሃል? የሰው መሬት አታለህና አጭበርብረህ ህጋዊ በሚመስል ነገር አስመስለህ ገብቷል። ኤልዛቤል ያደረገችው ምንድን ነው? ነገሩን ህጋዊ እንዲመስል ነው ያደረገችው። ንጉሱንና እግዚአብሔርን ስም ተሳድቧል የሚል ህጋዊ የሚመስል ነገር ነው ገብቷል ያደረገችው። አሁንም ይሄ ሰውዬ በእግዚአብሔር ፊት ወይም በእግዚአብሔር ፊት የተናገረውን ነገር ያውቃል፣ ግን ነገሩን ህጋዊ ለማስመሰል ነው የሚፈልገው ያለው። ስለዚህ ይሄ ነገር ደግሞ ኮንሲኩዌንስ አለው። ማለት የአንድን ሰው መሬት አንድን ሰው የደከመበት የለፋበት የጣረበት የደከመበትን ነገር ያለ አግባብ አንተ ህጋዊ በሚመስል ንጉሱንና እግዚአብሔርን ሰድቧል በሚመስል አይነት ህጋዊ ነገር አስመስለህ ለምታደርጋቸው ነገሮች ዋጋ ትከፍልበታለህ። ገብቶሃል? ከእሱ ጋር የተነጋገርናቸው ንግግሮች አሉ። እኔ ለዋስትናዬ እንዲሆን ነው ይህንን ነገር አድርጉልኝ አልኳችሁ ብሎ ያለን ነገር አለ። በቃልህ ይፈረድብሃል ነው የሚለው መጽሐፍ ቅዱስ። በቃልህ ደግሞ ትጸድቃለህ ነው የሚለው መጽሐፍ ቅዱስ። ስለዚህ ከእሱ ጋር የተነጋገርነው ንግግር አለ። ገብቶሃል? እሱ ግን
ይህንን 4 ሚሊዮንና የሰጠነውን የውክልና ተጠቅሞ ህጋዊ ለማስመሰል ይፈልጋል። ገብቷል። ከምንም የበለጠ ግን እግዚአብሔር ከእሱ ጋር የተነጋገርነውን ነገር ነው የሚሰማው። እውነት ነው። ስለዚህ ምንድን ነው እኔ ይህንን የሚሰሙ መንግስትም ሆነ የሚመለከታቸው አካላቶች በዚህ በሰጠኋቸው ስልክ ቁጥር 0910 45 98 60 በዚህ ቁጥር ተጠቅመው ጁሊያን አግኝተዋት ከእሷ ጋር ኮንታክት አድርገው ሊደረግ የሚገባውን ነገር ቢያደርጉላት የተሻለና መልካም ነው ብዬ አስባለሁ። ፐብሊክሊ ብንደውልላት ታነሳልናለች? እንግዲህ እሷ እንዳልኩ የአእምሮ ችግር ስለደረሰባት ማንንም ማናገር አትችል። ቤተሰቦቿን አታናግር፣ እኔን አታናግር፣ ማንንም ሰው አታናግርም። ከቤት አትወጣም። ቤት ቁጭ ብላ ነው፣ አመት ሙሉ ቤት ቁጭ ብላ ነው ያለችው። አትወጣም ከቤት። የሚገርም ነው። ገብቷል። ስለዚህ በዚህ ስልክ ቁጥር ግን ሰዎች እሷን አግኝተዋት ያለውን ሁኔታ ማወቅና መረዳት ይችላሉ። አንተም ራስህ ፓስተር ሄኖክ ሲንገሌን በጠየቅከው ጊዜ ሰውየው ቺት እንዳደረገና ሕጋዊ ሰው እንዳልሆነ አንተ ራስህ ተረድተሃል። አይ ይህን ነገር እኔ ክሊር ማድረግ እፈልጋለሁ። ፓስተር ሄኖክ ሲንገሌን የጠየቅኩት አቶ በላይ ሽፈራው ቺት አድርገዋል አላደረጉም በሚል ሳይሆን የጠየቅኳቸው ፓስተር ሄኖክ ሲንገሌን እንደዚህ አይነት ነገር በመካከላችሁ ተፈጥሮ ነበር ወይ? ምናልባት ለቃላቶቹ መጠንቀቅ ስላለብን ነው። ወንድማችን አቶ ቶማስ ከነዛም ወገን ልንሰማ የምንጠብቀው ነገር ስላለ ለቃሎቻችን መጠንቀቅ አለብን። ይሄ ነገር ሀፕን አድርጓል ወይ? በመካከላችሁ የተፈጠረ ውል አለ ወይ? ይሄ የመንደር ውል የሚባለው በእርሶ እጅ ላይ አለ ወይ ብዬ ፓስተር ሄኖክ ሲንገሊን ጠይቄያቸዋለሁ። እሳቸውም አዎ ብለውኛል። ስለዚህ የምንነጋገርበት ነገር ለእሳቸው ታዲያ ለምንድን ነው ለእነዚህ ሰዎች የተፈጸመው የመንደር ውል ወረቀት የማይመለስላቸው ብዬ በጠየቅኳቸው መሰረት መፍትሄ ለማምጣት እየሞከርኩኝ ነው። ነገሩ ወደ አደባባይ በመውጣቱ ትንሽ አቶ በላይ ሽፈራው ቅር እንደተሰኙ እናውቃለን። ስለዚህ ይህን ነገር መፍትሄ ለማምጣት ሲሞከር እሳቸው ለምን ወደ አደባባይ ተወጣብኝ በሚል ውሉን ለማፍረስ የመንደር ውል ለማፍረስም ስለሚቻል ለማፍረስ እየተንደረደሩ ያሉበት ሁኔታ ስላለ ነገሮቹን በጣም በጥበብ ለማድረግ እየሞከሩ እንዳሉ ነው ፓስተር ሄኖክ ሲንገሌ ወይንም ሄኖክ መንግስቱ ውሸት ነገረኝ። ነው፣ ውሸት ውሸት ነው፣ ውሸት ነው። እሱ እንደ ሽማግሌነቱ ማድረግ የነበረበት ምንድን ነው? እስከ 6 ወር ተጠብቆ ከዛ በኋላ ወረቀቱን ለሚመለከተው አካል መስጠት ነው እንጂ ከዛ በኋላ ሰዎችን ማደራደር አይችልም። ገብቶሃል? ስለዚህ እኛ ከሱ የምንፈልገው እንዲያደራድረን ሳይሆን ወረቀቱን እንዲሰጠን ነው። እሱ ግን ወረቀቱን ሊሰጠን ፈቃደኛ አይደለም። ይህንን ወረቀቱን ሊሰጠን ፈቃደኛ ያልሆ ካልሆነ አመት አልፎታል። ከአንተ ጋር ኢንተርቪው ያደረግኩት አሁን ነው። ገብቶሃል? አመቱ ሙሉ ስጠን ስንለው ወረቀቱን ለምን አልሰጠንም? ለምን ይሄንን ምክንያት ያደርጋል? ስለዚህ የምትረዳው ነገር ምንድን ነው መሰለህ? እሱ ይህንን ወረቀት ለመስጠት ፈቃደኛ አይደለም። እኛም ደግሞ ይህን ወረቀት ይዘን ወደ ህግ እንድንሄድና እሱን በህግ እንድንጠይቀው እሱ ፈቃደኛ አይደለም። እሱ አሁን ምንድን ነው የበላይ ምሽግ ሆኖ ነው እየሰራ ያለው። አሁን እሱ ምሽጉ ሆኗል። አሁን እሱ ገብቷል። ስለዚህ ለአንተ ያለህ ነገር በሚዲያ ስለቀረባችሁ ነው ወረቀቱን አልሰጥም የሚለው ነገር እሱ ውሸት ነው። አመት እኮ ሆነው አመት አለፈው። አመት አለፈው እኮ እሱ በ6 ወር ውስጥ መስጠት ሲገባው እምቢ ብሎ አመት አለፈው። ለምን አልሰጠንም ነበር እስከ ዛሬ ድረስ? እሱ ትክክለኛ ሰው ቢሆን ለምን አይሰጠንም ነበር? እኔም የጠየቅኩት ይህንን ነው አቶ ቶማስ። በጣም በሚገርም አይነት ሁኔታ እንግዲህ በ6 ወር ውስጥ እሰጣቸዋለሁ የተባለው ወረቀት ለምን አይሰጣቸውም የሚል ጥያቄ ነው የጠየቅኳቸው ለፓስተር ሲንገሌ። ግን እሳቸው የመለሱልኝ መልስ ነገሮችን በጥበብ ለማድረግ እየሞከሩ እንዳሉ ነው የመለሱልኝ። እንግዲህ ውሸት ነው የሚሉትን ነገር ለማመን የምንገደድበት ነገር ሊኖር ይችላል። ምክንያቱም በ6 ወር ይሰጣል የተባለው ወረቀት በ6 ወር ሳይሰጥ ከኔ ጋር ግን ላይቭ የገቡበት ጊዜ አሁን ከአመት በኋላ ሊሆን ይችላል፣ ወይም አመት አካባቢ ተጠብቆ ነው። በ6 ወር የነበረው
ሊሰጥ የነበረው ወረቀት ስላልተሰጠ ስለዘገየ ነው እርሶም ብሶቶትን በአደባባይ ሊያሰሙ የቻሉት ብዬ አምናለሁኝ። ስለዚህ አሁንም ይህንን ነገር ለማስተካከል አማራጮች አሉ። ወደ ሕግ ግን ከተሄደ በአደባባይ የሚሆኑ ብዙ ነገሮች አሉ። እንግዲህ ይሄ ራሱ ሕግ የሕግ አካላቶች የሚያደምጡት ነገር ሊሆን ይችላል ብዬ አምናለሁ። በሚመለከተው ስፍራ ላይ የተቀመጡ ሰዎች እባኮትን፣ አቶ ቶማስ ምትኩ የት አካባቢ እንዳለ ቤቶትን ይንገሩን። ማለት የኔን ነው? አዎ፣ የዚህ አሁን የምናወራው ንብረት የቱ ቦታ ነው የተቀመጠው? አዳማ ናዝሬት ቀበሌ 06 ከፍራንኮ ቁጥር 2 አጠገብ ከቶታሉ አሁን የማይሰራ ቶታል አለ፣ ኦኬ። ዝም ብሎ የመኪናዎች ማከማቻ የሆነ ከሱ ጀርባ ማለት ነው። ምን ማለት ነው? አሁን አንድ የተሰራ ትልቅ ህንፃ አለ፣ ካልቢስ ኬክ ቤት ህንፃ ያለበት ማለት ነው። ከሱ ጀርባ ማለት ነው። ከአቅሌሲያ ሆስፒታል አጠገብ ማለት ነው። በጣም ቆንጆ። ስፔሲፊክሊ ቦታውን የምናወራውን ቦታ ማወቅ የሚኖርብን ምክንያት አለ። ስለዚህ ስፔሲፊክሊ ቦታውን ስላሳወቁን እናመሰግናለን። ከምንም ነገር በላይ የእህታችን ጁሊያ ሜጂ ህይወት ያሳስበኛል። እህታችን ጁሊያ ወንድማችን እንደተናገረው የአእምሮ ችግር እየደረሰባት ስለሆነ ፈጣን ምላሽ ይፈልጋል ይሄ ጉዳይ። ቅዱሳን እባካችሁን አሁን ይህንን የምትመለከቱ ሰዎች የሆነን ሰው አታክ ከማድረግ አንጻር ብቻ አትመልከቱት። የሰው ህይወት ለማዳን ነው። እንግዲህ ሰሚ ያጣ ፍትህ ያጣ ሰንበዲ አለ። ጣሊያን ሀገር ትኖር ከነበረችበት ስፍራ ጉልበቷን ንብረቷን ያፈሰሰችበትን ነገር አስመልሳለሁ ብላ ትዳሯን ትታ አገር ቤት የገባች ቤቷ ቁጭ ብላ በአእምሮ ህመም እየተሰቃየች እየተጨነቀች ያለች እህታችን አለች። እች እህታችን መፍትሄ ማግኘት አለባት። የሚመለከታችሁም አካላቶች ጉዳዩ የአንድ ፎቅ አንድ ሺህ ምናምን ካሬ ላይ ያረፈ ፎቅ ጉዳይ ብቻ አይደለም። የመሬት ጉዳይ ብቻ የህይወት ጉዳይ ነው ጉዳዩ። ስለዚህ የህይወት ጉዳይ ከንብረት በላይ ካልበለጠብን እዚህ ጋር ሰው እያሳበድን፣ እዚህ ጋር ሰው እያሳመምን፣ እዚህ ጋር ትዳር እያፈረስን ቢሊየነር ሆናለው ከዚህ ደግሞ የሚያስቆመኝ የለም ብሎ በአደባባይ ወጥቶ እሪ በከዮ ማለት አይቻልም። በዚህ ነገር በጣም ነው ማዝ ነው። ስሜታዊ ከሆንኩኝ አስቀድሜ ይቅርታ ጠይቃለሁ። ነገር ግን ያሳዝናል። እንግዲህ ከባለ ጉዳዮቹ ምላሽ እስከምንሰጥ በተቻለ መጠን ጥንቃቄ ለማድረግ እየሞከርኩኝ ነው ያለሁት። ምን የቀረ ነገር አለ? ወንድማችን አቶ ቶማስ የሚነግሩን ነገር ካለ እስቲ እድሉን ስጥ ድጋሚ። እንግዲህ ምንድን ነው ያው በአሁኑ ሰዓት ምልህ እንደዚህ እድሉን አንተ ስለሰጠኸኝ ያለውን ጉዳይ መጀመሪያም ባደረግነው ኢንተርቪው ስንተረሰ ጉዳዩ ምን እንደደረሰ ተከታትለህ እዚህ ደረጃ ስላደረስከኝ አንተን አመሰግናለሁ። ምክንያቱም ቀላል ነገር አይደለም። አንዳንድ የክርስቲያን ሆነው እንትን ያላቸው አሉ፣ ዌብሳይት ያላቸው ምናምን አሉ። እነሱን ሁሉ ኮንታክት አድርጌያቸዋለሁ፣ ግን ፈቃደኛ አልሆኑም። ለምን እንደሆነ አላውቅም። እንግዲህ አንድ ሰው ተጎድተናል፣ ተበድለናል ካለ አትሊስት ጉዳዩን ተመልክቶ ሚዛናዊ በሆነ ነገር ከተጎዳን ደግሞ ይህንን ነገር ፐብሊክ ላይ አውጥቶ ጉዳዩን መፍትሄ እንዲሰጥ እንዲያገኝ ለማድረግ ቢቻል ቆንጆ ነው እና ይሄ የኤልሻዳይ የሚባል የቴሌቪዥን ጣቢያ ነበረ። ኮንታክት አድርጌያቸው ነበረ፣ ከእነሱ ጋር አውርቼ ነበረ እና እነሱ ምንም መልስ አልሰጡኝም፣ ትተውታል። እንደዚሁ አንዳንድ መንፈሳዊ ነን የሚባሉ እንደዚህ እንትኖች አግኝቻቸው ነበረ፣ ግን ያው ብዙም ትኩረት አልሰጡትም። ለምን እንደሆነ ባላውቅም ማለት ነው። ግን አንተ ያው እየተከታተልክ ሳትሰለች እና ሳትደክም ወንድሞቼ ተጎድተዋል ብለህ ጉዳያችንን እንግዲህ ሕያው ማስረጃ እኛ ነን። ገብቶሃል? እንግዲህ ያለውን ነገር ሁሉ በማስረጃ ነው አቅርቤ። ይሄ ስም ማጥፋት ሳይሆን፣ ይሄ አሉባልታ ሳይሆን፣ ይሄ የውሸት ምስክር ሰብስበህ የምታደርገው ነገር ሳይሆን ሕያው የሆኑ ምስክሮች ነን እኔ ቀርቤ እየተናገርኩ ያለሁት እና የሆነው ነገር እንግዲህ
እንግዲህ በሚሊዮን የሚቆጠር በማስረጃ ነው እየተናገርን ያለ ነው። የሆነውን ነገርም አንተም ደግሞ የስ አለኝ ልከታተለው ብለህ እንኳን በሄድክበት መንገድ ራሱ ያለውን ነገር አይተሃል ማለት ነው። ስለዚህ አንተን በጣም ነው ላመሰግንህ የምፈልገው። አንዳንድ ሰዎች አይረዱም እና ከምን ተነስተው እንደሆነ አላውቅም። ይህንን ነገር አንዳንዴ ሲቃወሙ አያለሁኝ፣ ግን ኦኬ አሉባልታ ከሆነ ስም ማጥፋት ከሆነ ኦኬ ትክክል ነው። መጽሐፍ ቅዱስ ማንም በማያገባው እንዳይገባና መከራ እንዳይቀበል ይናገራል። ግን የስ ይሄ ነገር ምንድን ነው? ኢሳያስ 58 ላይ የተጻፈ ጽሑፍ አለ እና እግዚአብሔር ለእስራኤላውያኖች ይህንን ጾም አልፈልገውም ብሎ ሲናገራቸው ትመለከታለህ። እና እኔ የምፈልገው ትክክለኛ ጾም ይሄ አይደለም። ትክክለኛ ጾም ማለት ለተቸገሩት መድረስ፣ ለተበደሉት ፍትህ መስጠት፣ ለመበለቲቶቹ መቆም፣ አባት ለሌላቸው፣ ድሃ ለሌላቸው ከነሱ ጎን ስትቆም የዛን ጊዜ ነው ጽድቅህ የሚወጣው፣ ገብቷል፣ ብርሃንህ የሚቀድመው ብሎ ሲናገር እንመለከታለን ማለት ነው። ስለዚህ ኢቭን መጽሐፍ ቅዱሳዊ የሆነ ነገር ነው ማለት ነው። የተበደለ ሰው እግዚአብሔር ፍትህ ሊሰጥ የሚችለው የተበደለ ሰው እርም ይዘህ ውጤት ልታመጣ አትችልም። የእስራኤል ልጆች ሲሸነፉ የነበሩት እርም ይዘው ነው። እርም በጉባኤያቸው ውስጥ አስቀምጠው ሊዋጉ ሲሄዱ ይሸነፉ ነበረ። ስለዚህ ጾም ጸሎቱ ምናምኑ እንዳለ ሆኖ ግን ትክክለኛው ነገር ፍትህ ሲጓደል አንተ ለተበደለው ጎን ስትቆም የዛን ጊዜ ነው እግዚአብሔር መፍትሄ ሊያመጣ የሚችለው ባልና መጽሐፍ ቅዱስ ምን ይላል? አንድ ቦታ ላይ የራሱ ያልሆነውን የሚፈልግ ያልፈለፈለችውን እንቁላል እንደምትታቀፍ ቆቅ ነው ይላል። እውነት ነው። ገብቷል። ስለዚህ አንተ እያደረግክ ያለው መጽሐፍ ቅዱሳዊ ነገር ነው እንጂ የሰው ስም ለማጥፋትና የሰው ስም ለማጠልሸት አይደለም። ምክንያቱም መገሰጽ ያለበት ፊት ለፊት መገሰጽ ያለበት የተጎዳ ካለ ደግሞ ከተጎዳው ጎን ሆኖ ፍትህ እንዲገኝ ማድረግ፣ ይሄ መጽሐፍ ቅዱሳዊ የሆነ ነገር ነው እያደረግክ ያለው። አንተን በጣም ነው የማመሰግነህ ጊዜ ሰጠህ ይህንን ነገር ስለተከታተልክና ይህንን ጉዳይ ስላደረግ። እንግዲህ እኔ እንግዲህ ያው የምናገረው ነገር የለም ከዚህ የበለጠ። ግን ምንድነው ፖይንቱ? ገንዘብ ሊተካው የማይችል ችግር ደርሶብናል። ገብተዋል። ገንዘብ ሊመልሰው የማይችል ችግር ውስጥ ገብተናል። ገብተዋል። አሁን የእሱ 4 ሚሊዮን ብር አይደለም፣ የእሱ 10 ሚሊዮን ብር አይደለም። አሁን ለእኛ ምንም የሚጠቅመን ነገር አይደለም። ገብተዋል። ሰው ገለዋል። ገብተዋል። ሰው ችግር ውስጥ ከተዋል። ገብተዋል። ነገ ደግሞ አደባባይ ላይ ቆመው ሊሰብኩ ይችላሉ። ፓስተር ሄኖክ መንግስቱ የምትለው እሷ ያለችበትን ሁኔታ ያውቃል። እያወቀ ግን እያየ እንዳላየ ሆኖ መድረክ ላይ ቆሞ ሊያገለግል ይችላል። መታመሟን ያውቃሉ። ፓስተር ሄኖክ ሲንገሌ ያውቃል። ይሄ የናዝሬቱ ፓስተር ሁለተኛው ሽማግሌ ፓስተር አለባቸው የተባለው እቤት ድረስ መጥቶ ያለችበትን ሁኔታ አይቷታል። ገብተዋል። ፓስተር አለባቸው የተባለው እቤት ድረስ መጥቶ አይቷታል ማለት ነው። ገብተዋል። ስለዚህ አሁን ገንዘብ ሊመልሰው የማይችል ችግር ውስጥ ነው የከተቱ እና ምን ልል ፈልጌ ነው አሁን ስለ ገንዘብ ቢሰጡን ባይሰጡን የሚለው ነገር ላይ ሳይሆን፣ ግን ዋናው ነገር ግን እሷ የገባችበት ትልቅ ችግር ውስጥ አለች። ሀገር ቤት ውስጥ ነው ያለችው። ትልቅ ችግር ውስጥ አለች። ከቤት አትወጣም፣ ማንንም አታናግርም። በጣም በዚህ ጉዳይ ላይ አለኝ የምትለው ለፍታ ጥራ ግራ ያፈራችው ብዙ ቢዝነሷን ፌል አድርጋለች። እሱንም ደግሞ ይህንንም ያላትን አለኝ የምትለውን ደግሞ ባልጠበቀችው መንገድ ከእጇ ላይ ስታጣ እንግዲህ አይደለም ሰው ይህንን ቀርቶ በ50 ሺህ እና በ100 ሺህ ብር ሰው
ስንት ችግር ውስጥ ይገባል አይደለም በዚህ ጉዳይ ማለት ነው። እና ምንም እንግዲህ ምን እልሃለሁ፣ አንተን አመሰግናለሁ፣ አንተን ምን አለ አመሰግናለሁ በዚህ አቶ ጉዳይ ከማለት ቶማስ በስተቀር መሰሎት? ቴንክ ዩ አይ እግዚአብሔር ይባርኮት። እኔ ምንም ያደረግኩት ነገር የለም፣ እውነት ወደ አደባባይ እንዲወጣ ብቻ ስለፈለግኩኝ ነው። ምናልባት ቦታ ብትቀያየሩም፣ እርስዎና አቶ በላይ ሽፈራው ቦታ ብትቀያየሩም፣ ይህንኑ ነው የማደርገው። ከፐርሰኖቹ ጋር ምንም ግጭት የለኝም። የተበደለ ሰው ፍትህ እንዲያገኝ ንብረቱን ተቀምቶ ጤናውን አጥቶ ትዳሩን አጥቶ ቤቱ የተቀመጠ ሰው ፍትህ እንዲመጣ። ለዚህ ነው በዋናነት አቶ ቶማስ አስረስን አይደለም ይዤ የቀረብኩት። እሳቸውን ይዤ የቀረብኩኝ ቢሆንም የሚያስጮኸኝ እዚህ አደባባይ ላይ ያወጣኝ የእህታችን የጁሊያ ጉዳይ ነው። እህታችን ጁሊያ ሜጂ ስራዋን ትታ ትዳሯን ትታ ጤናዋን አጥታ ቤት ውስጥ ቁጭ ብላ እየጠበቀች ነው። ይሄ እንግዲህ የማያማችሁ ሰዎች ካላችሁ በእናንተ የድረስና እዩት ብዬ ማለት አልችልም። እኔ ክርስቲያን ነኝ። በማንም ሰው ይሄ ነገር አይድረስ፣ በጠላትም አይድረስ። ጠላት የለንም። ስለዚህ እባካችሁን ከስም አንጻር አትመልከቱት። አዎ አቶ በላይ ሽፈራው ዝነኛ ናቸው። አቶ በላይ ሽፈራው ነብይ ነኝ ብለዋል። ብዙ ብዙ ነገር ልትሉ ትችላላችሁ። ይሄ ግን እግዚአብሔር ዋጋ የሚሰጠው የህይወት ጉዳይ ነው። እውነት ነው፣ እግዚአብሔር ሰዎችን ይቀባል፣ አገልጋዮች ያደርጋል። ግን ከአገልጋዮችም በላይ አገልጋዮች እንኳን የሚላኩት ነፍሳትን ለማዳን ነው። ስለዚህ እግዚአብሔር ትልቅ ዋጋ የሚሰጠው የቀባሁት ምናምን ብሎ ብቻ አይደለም። አያችሁ፣ እግዚአብሔር ትልቅ ዋጋ የሚሰጠው ኢየሱስ ክርስቶስ ወደ ምድር የወረደበት በቀራንዮ መስቀል ላይ የተሰቀለበት ደሙን ያፈሰሰበት የሰው ነፍስ አለ። ስለዚህ የሰውን ነፍስ እያጠፉ የሰውን ነፍስ ሊያገለግል የተላከውን አገልጋይ ማተለቅ አይቻልም። እውነተኛም እንኳን ቢሆን ማለት ነው፣ እውነተኛም አገልጋይ ቢሆን የሚቀድመው የአገልጋዩ ማንነት በላዩ ላይ አለ የምንለው ቅባት ሳይሆን አገልጋዩ ሊያገለግለው የተላከው ነፍስ ነው የሚቀድመው። ስለዚህ ወንድማችን በላይ ሽፈራው ትክክለኛ የእግዚአብሔር ሰው ናቸው ብለን እንኳን ብናምን የተላኩት ነፍሳትን ለማዳን ነው እንጂ ለማጥፋት አይደለም። ስለዚህ የእህታችን የጁሊያ ሜጂ የህይወቷ ጉዳይ፣ የጤናዋ ጉዳይ፣ የትዳሯ ጉዳይ ያሳስበናል። ይሄ ነገር ኮንሰርን የማያደርገን ከሆነ ክርስትናችንን መጠራጠር እንችላለን። አንድ ነገር ተናግረዋል ወንድማችን አቶ ቶማስ አስራስ ወደ ተለያዩ ሚዲያዎች ሄጄ ነበረ፣ ነገር ግን ማንም በጎ ምላሽ አልሰጠኝም፣ አንተን የሰጠኝ የሚል ነገር ተናግረዋል። እኔ እንደ ልዩ ነገር አልመለከተውም፣ ግን ይህንን የማያደርጉበት ምክንያት ብዬ የማስበው በእኔ ላይ ከደረሰው ነገር መናገር እፈልጋለሁ። በእኔ ላይ የደረሰው ነገር በተለይ ላስት ታይም ከእርሶ ጋር በመቅረብ ምክንያት አቶ ቶማስ በጣም ከዚህ በፊት ሌሎችን አገልጋዮች ትክክል አይደላችሁም ብዬ ስቀርብ ከገጠመኝ በተለየ ለየት ያለ ማስፈራራት፣ ስድብ፣ የብልግና ስድብ በተለያዩ የፌስቡክ አካውንቶች ይላኩልኝ ጀመር። አንደኛው የማስታውሰው የተቀባውን ጠባቂ የሚባል ሰው ነው። ከሚናገረው ነገር አጸያፊነት የተነሳ እኔ ብዙ ብሎክ በማድረግ አሁን አላምንም፣ ከሚናገረው አጸያፊነት የተነሳ ብሎክ አድርጌዋል። በጣም ባለጌ፣ የሚሳደበው ስድብ አስነዋሪ እና ለእግዚአብሔር ሰው የተቆረቆረ የሆነ ሰንበዴ ነው ብዬ ማመን እስከሚቸግረኝ ማለት ነው። እና ለእግዚአብሔር ሰው ተቆርቁረን እንዴት እንደዚህ ኃይለኛ ብልግና ስድቦች እንሰደባለን? ስለዚህ ሌሎቹ ሚዲያዎች ያለመቀበላቸው ምክንያት ይሄ ነው ሊሆን የሚችለው፣ ማስፈራራት፣ ስድብ። ሊትራሊ አሁን ያንን ነገር እዚህ ጋር መናገር በጣም ስለሚከብድ ነው እንጂ እናትህ ሆድ አትገባም፣ አንተ የውሻ ልጅ ምናምን የሚባል ስድብ። ጌታ ነው ምስክር፣ ያልጨመርኩም ስክሪንሻት አድርጌ ያስቀምጫዋል። በውስጡ መስመር በውጭ መስመር የሚያደርገው ነገር እና ይሄ የተቀባውን ጠባቂ የሚባል ብዙ ጴንጤዎች እንደሚከተሉት እና የሚለጥፋቸው ደግሞ የተለያዩ አገልጋዮችን እንደሆነ ተመልክቻለሁ። ሊትራሊ የሚሳደበው ስድብ ከአንድ ዓለማዊ የማይጠበቅ ስድብ። ይሄንን ነገር ማንም ጽድቅን አደርጋለሁ ብሎ ካላሰበ በስተቀረ ፎር ኖ ሪዝን የማላቀውን ወንድማችንን ቶማስ አስረስን ከጣሊያን ምድር አቅርቤ የምሰደብበት ምንም ምክንያት የለም። ለጽድቅ ስል ነው የማደርገው፣ እግዚአብሔር ይከብርበታል ብዬ ነው የማደርገው፣ የሰው ህይወት ይተርፍበታል ብዬ አምኜ ነው የማደርገው። ከዛ ውጪ አሁንም ወንድማችን አቶ ቶማስ
ነካክተውት ያለፉት ሀሳብ አለ። እሱን ቃል አነብላችኋለሁ። ማንም ሰው እግዚአብሔርን አገለግላለሁ ብሎ በመድረክ የቆመ ሰው ካለ በህይወት ንጽህና ካልተገኘ እሪ በከንቱ ይባላል ጸሎቱ። እሪ በከንቱ መጽሐፍ ቅዱስ በመጽሐፍ ቅዱሳችን በኢሳይያስ በትንቢተ ኢሳይያስ ምዕራፍ 58 ላይ እንደዚህ የሚል ቃል አለ። በኃይል ጩ፣ ከቁጥር አንድ ጀምሬ ላንብብላችሁ። አትቆጠብ፣ ድምፅህንም እንደ መለከት አንሳ፣ ለሕዝቤም መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። ምን እያደረጋችሁ ነው ካላችሁኝ፣ ለሕዝቡ መተላለፉን ለያዕቆብም ቤት በደሉን ልንናገር በእግዚአብሔር ታዘናል። በደል ይነገራል ወይ ካላችሁ፣ አዎ፣ እንደውም በኃይል ጮኸ። ሰዎች ሁሉ ሊሰሙበት በሚችልበት አይነት ሁኔታ በከፍታ ላይ ቆመን የምንጮህበት ጊዜ ነው። እግዚአብሔር መጥቶ ለነቢዩ ኢሳያስ ምን አለው? በኃይል ጩ። ከዚህ የበለጠ ከፍታ ብናገኝ ደስ ይለኝ ነበረ። በደላችንን፣ ኃጢአታችንን፣ ነውራችንን ለመናገር ህዝቡ ሁሉ እንዲሰማን ከዚህ የሚበልጥ የድምፅ ኃይል ብናገኝ፣ ከዚህ የሚበልጥ የሚዲያ ኃይል ብናገኝ ደስ ይለኝ ነበር እኔ ፐርሰናሊ። ስለዚህ እግዚአብሔር መጣና በኃይል ጩ፣ ድምፅህንም እንደ መለከት አንሳ። ድምፅ እንደ መለከት አይነሳም። አንድ መለከት ስትነፉ ሊደርስ የሚችልበት ርቀት የድምፅን ያለ አይሆንም። በጣም መለከት ይሄዳል፣ ግን እንደዛ ጩ ነው የሚለው። አዎ ድምፅ ውስንነት ይኖር፣ እንደ መለከት ኡ በል ነው የሚለው። ነገር ግን እለት እለት ይሹኛል። ተመልከቱ፣ እግዚአብሔርን እኮ ይፈልጉታል። እለት እለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ፣ ጽድቅንም እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። እግዚአብሔር ሆይ አንተ ፍረድ ይላሉ። ምን እንዳደረገ? ጽድቅ እንዳደረገ፣ ቅድስና እንዳደረገ እኛውን ይመስለናል። እግዚአብሔር ሆይ ፍረድ ያለ ሁሉ ትክክለኛ ሰው ይመስለናል። አዎ እግዚአብሔር ይፈርዳል። ዛሬ እግዚአብሔር ይፍረድ፣ እግዚአብሔር በዙፋኑ ላይ ነው ብላችሁ በከፍታ ላይ ጽድቅን እንዳደረገ የእግዚአብሔርን ፍርድ ለምትጠይቁ ሰዎች እንነግራችኋለን። ጽድቅን እንዳደረገ የእግዚአብሔርን ፍርድ አትፈልጉ፣ በደለኛነታችሁን እወቁ ብሎ ኢሳይያስ ይነግራችኋል። ከዛስ ስለምን ጾምን አንተም አልተመለከትከንም? ሰውነታችንንስ ስለምን አዋረድን? አንተስ አላወክምን ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጦሙ አትጦሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝግ ያደርግ ዘንድ ማቅንና አመድን በበታችሁ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? ጥያቄ ነው የሚጠይቀው። ቤታችሁ ገብታችሁ ፍርድን የምታጣምሙ፣ ንብረት የምትዘርፉ፣ ሌላ ሌላ ነገር የምታደርጉ፣ እንግዲህ በምድራችን በአብያተ ክርስቲያናት እና ዊኔዴስ ጾም ጸሎት እየተደረገ እንደሆነ እናውቃለን። ግን ዘይ ዶን ኬር ብዙ የአብያተ ክርስቲያናት ለእንደዚህ አይነት በየስፍራው ለሚደመጡ ድምፆች ግድ የላቸው። ለሚጠፋ ነፍስ፣ ጤናቸው ለሚታወክ ክርስቲያኖች፣ እንዲሁም ትዳራቸው ለሚፈርስ በአንዳንድ ሰዎች ምክንያት ግድ የላቸውም። እኔ ግድ ይለኛል። የወንድሜ ቶማስ፣ የእህቴ ጁሊያ ህይወት፣ ትዳራቸው ግድ ይለኛል። ጤናቸው ግድ ይለኛል። እንዲሁ የወንድማችን አቶ በላይ ሽፈራው ህይወት ግድ እንደሚለኝ ማለት ነው። ስለዚህ ግድ ካለን ህይወት ተኮር እንቅስቃሴ እየተንቀሳቀስን ፍርድንና ጽድቅን እያደረግን ነው። እግዚአብሔር ሆይ ፍረድ ማለት የምን እግዚአብሔር፣ እኔ የመረጥኩት ጾም ይህ አይደለም እያለ ነው። እኔ የፈለግኩት ራሳችሁን እንድታዋርዱ ነው። ራሳችሁን ዝቅ እንድታደርጉ ነው።
እናንተ ደግሞ ራሳችሁን እያከበራችሁ እግዚአብሔር ሆይ አትፈርድልንም ወይ ትላላችሁ። ክፋትን እያደረጋችሁ ጽድቅን እንዳደረገ ሰው እግዚአብሔር ሆይ ፍረድልን ትላላችሁ እያለ ይቀጥላል። እንግዲህ ወንድማችን ስለነካው ነው ይህንን ሀሳብ የነካሁት። እናንተ ትንቢተ ኢሳያስ ምዕራፍ 58 ሙሉውን መመልከት ትችላላችሁ። በዚህ ነገር ላይ አስተያየታችሁ ያላችሁ ወገኖች በሙሉ አስተያየታችሁን ስጡን። ትኩረታችን የሰው ህይወት ነው። ትኩረታችን ጤና ነው። ትኩረታችን ትዳር ነው። ከዛ ሲቀጥል ነው ወደ ንብረት የምንመጣው። ንብረት ቀምቶ ሰው እያሳበዱ ትዳር እያፈረሱ በማናለብኝነት መንቀሳቀስ ኮንስኮንሱ በጣም ከባድ ነው። በእውነት በጣም ከባድ ነው። እግዚአብሔር ይርዳን። ኮንቲኒ ደ ባይብል ይላል። እሺ ጨምር ያነባለሁ። እኔ እስኪ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ የቀንበርንስ ጠፍር ትለቁ ዘንድ የተገፉትንስ አርነት ትሰዱ ዘንድ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? ይሄ የምናወራበት ጉዳይ ማለት ነው። ጌታ ይባርክ። አይ ቲንክ ጸጋዬ ነው የሚለው መሰለኝ። ቀጥል ስላልከኝ ነው የቀጠልኩት፣ ላቆም ነበረ። እንግዲህ እግዚአብሔር እንደዚህ ነው የሚመርጠው፣ የበደልን እስራት ፍቱ፣ የቀንበርንም ጠፈር ልቀቁ፣ የተገፉትንም አርነት ስደዱ፣ ቀንበሩንም ስበሩ። ይሄንን እግዚአብሔር ይወዳል። እንጀራንስ ለተራበ ትቆርሱ ዘንድ ስደተኞችን ድሆች ወደ ቤት ታገባ ዘንድ የተቆረሰውንም ብታይ የተራቆተውንም ብታይ ታለብሰው ዘንድ ከስጋ ዘመድ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊቱ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቃል። በዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮሃለህ፣ እርሱም እነሆኝ ይልሃል። ከመካከልም ቀንበርን ብታረቅ ጣትህንም መጥቀስ ብትተው ባታንጎራጉር ሁልጊዜ ይመራል። ሶሪ ባታንጎራጉር ነፍስን ለተራበ ብታፈስ የተጨነቀውንም ነፍስ ብታጠግብ ብርሃን በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ከዱሮ ዘመን የፈሰሱት ስራዎች ይሰራሉ፣ የፈረሱት ስራዎች ይሰራሉ፣ የብዙ ትውልድን መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትም ደስታ እግዚአብሔር የቀደሰውን ክቡር ብትለው፣ የገዛ መንገድህን ከማድረግ ፈቃድህንም ከማድረግ ከማግኘት ከንቱ ነገርንም ከመናገር ተከልክለ ብታከብረው በዚያን ጊዜ እግዚአብሔር ደስ ይላል። በዚያን ጊዜ በእግዚአብሔር ደስ ይላል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህን የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ተናግሯልና ይላል። ጌታ ይባርክ ወንድማችን ጸጋዬ። አንተን እንድጨርስ ያደረከኝ በጣም የሚገርም ነው። ስለዚህ ወገኖቼ እግዚአብሔር የሚለመንን በብዙ ጩኸት ሳይሆን በተስተካከለ ህይወት ነው። እንስተካከል። የዘረፍነው የእኛ ያልሆነ ንብረት ከሆነ እንመልስ። መጽሐፍ ቅዱስ ሲናገር የሰው ህይወቱ በገንዘቡ ብዛት አይደለም ይላል። አሜን። የሰው ህይወቱ በገንዘቡ ብዛት አይደለም። የሰው ህይወቱ ቅድስናው በእግዚአብሔር ዘንድ ያለው ማንነቱ ነው። እሺ እድል እሰጣለሁ። ሳሚ እድል ብትሰጠን ጥሩ ነበር የሚል አለ። ክርስቲያን ቤተሰብ ዳን፣ በጣም ደስ ይለኛል። እድል እሰጣለሁ። በምን አይነት እድል መስጠት እንዳለብኝ ግን አላውቅም። ግን በዚህ ነገር ላይ የምለው ነገር አለ የምትሉ ሰዎች ካላችሁ ይሄ ሚዲያ ነው። እየተራረምን እየተመካከርን የምንቀጥልበት ነገር ስለሆነ እድል ለማንም ከልክዬ አላውቅም። እዚህ ቦታ ላይ እስራኤል ዳንሳ መጥቶ መናገር ቢፈልግ እድሉን እሰጠዋለሁ። በእግዚአብሔር ቃል እሞግተዋለሁ። እንሟገታለን፣ እንመካከራለን።
ማንንም እድል ነስቼ አላቅም። ስለዚህ እድል ስጠን የሚለው እድል እሰጣለሁ። አንዳንድ ሰዎች የስራቸውን ክፋት ለመሸፈን እኛ በመንፈስ ቅዱስ የማናምን እንደሆንን ለመናገር ይፈልጋል። እኔ በመንፈስ ቅዱስ አምናለሁ። አያም ፔንቴኮስቴ። ኦኬ፣ እኔ ጴንጤ ነኝ። በመንፈስ ቅዱስ አምናለሁ። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ የሚለውን ቃል አምናለሁ። በነቢይ አምናለሁ። በነቢይ ማመኔ ግን ሐሰተኛውን ነቢይ እንድቀበል አያደርገኝም። ጠንቃቃ ክርስቲያን ነኝ። ጌታ ኢየሱስ ይባርካችሁ። ይህንን ነው መናገር የምፈልገው። ወንድማችን አቶ ቶማስ የሚናገሩት ነገር ያለ ከሆነ ያሳውቁኝ፣ አለበለዛ ያለን ነገር የጨረስን ይመስለኛል። አይ በቃ ያው ጨርሰናል ያለውን ነገር። ያው ፖይንቱ ምንድን ነው? የምንናገረው ነገር ያው ፍሬ እንዲያፈራ ስለሆነ ዝም ብለን በአየር ላይ ስላልሆነ ሞር ደግሞ ይህንን የበለጠ ከሁሉ የበለጠ እግዚአብሔር ያያል። ሌላ ከማንም የበለጠ ማለት ነው። ሌላው ደግሞ ምንድን ነው? ይህንን መንግስትና የሚመለከተው አካላቶች ይህንን ጉዳይ ተከታትለው አንድ ደረጃ ቢያደርሱልን መልካም ነው እላለሁ። ቅድም በላኩት በጁሊያ ስልክ ቁጥር ተጠቅመው እሷን ሊያገኟት ይችላሉ። ስለዚህ ባላንስ አድርገው ማለት ሁልጊዜ የሚናገር ሰው አስቀድሞ የሚናገር ሰው እውነተኛ ይመስላል ነው የሚለው መጽሐፍ ቅዱስ። ስለዚህ እኔ ደግሞ እንደዚህ ሚዲያ ላይ ወጥቼ ስለተናገርኩኝ ሰዎች እሱን ደግሞ መስማት ይፈልጉ ይሆናል። ስለዚህ እሱም ደግሞ ቀርቦ እንደዚህ ሊናገር የሚችልበትን ሁኔታ ካለ አንተ ደግሞ አመቻችና አቅርቦና ይናገር። ገብቶሃል? የበለጠ ደግሞ ሁለታችንንም ደግሞ አቅርበህ ልንናገርበት የምንችልበትን ደግሞ መድረክ ደግሞ ብታዘጋጅ ደግሞ የበለጠ ጥሩ። የስ የስ። አይ ጌታ ይረዳናል፣ እንደዛ እናደርጋለን። እግዚአብሔር መልካም ነው። ያንንም ማድረግ እንችላለን። ወይንም ወንድማችን አቶ በላይ ሽፈራው የሚቀርቡ ከሆነ አንዳችሁን በስልክ ማስገባት ይቻላል። አይ ቲንክ ፈቃደኛ መሆናቸውን አሁን ገልጸውልኛል። ቅድም ተደውሎ የነበረው ስልክ የሳቸው ሊሆን ይችላል ብዬ ተስፋ አድርጋለሁኝ እና በኮሚኒኬት እንደሚያደርጉኝ ተስፋ አድርጋለሁ። አቶ በላይ ሽፈራው መልካም፣ እኔም ደስ ይለኛል። እንግዲህ ያው ይህን ያህል አድርገናል ቆይታ። ይህንን ጊዜያቸውን ሰውተው ይህንን ነገር ላዳመጡን የተከታተሉን ሰዎች ደግሞ በጣም ላመሰግናቸው ፈልጋለሁኝ። አንተንም አመሰግናለሁ። እግዚአብሔር ይባርክህ። ሁላችሁንም እግዚአብሔር ይባርካችሁ። አሜን። ተባረክ። ከሁሉ የበለጠ ግን የጁሊያ ጉዳይ እንድታስቡት ለማለት ፈልጌ ነው። ሌላ ኦኬ። ተባረክ ቶምዬ፣ እግዚአብሔር ይባርክ። ያደመጣችሁን ሰዎች በሙሉ እግዚአብሔር አምላክ ይባርካችሁ። ይህንን መልእክት ለሚመለከተው አካል ሼር እንድታደርጉ በጌታ ፍቅር እናሳስባለን። እንወዳችኋለን። መልካም ጊዜ ይሆንላችሁ። ተባረክ ቶምዬ። አሜን። ተባረክ። ቻው። ኦኬ።